አንዳንዶችን ወደ ሞት የመራ ከባድ ህመም ነው። እየሳቀ እየተጫወተ አብሮሽ ያለን ሰው ነገ ልታጭሽሻለሽ እና ማንንም ሳይያቅም ያለሁበትን ሲቹዌሽን ማለት ነው በዛ ስንት ስለምለው ይው አትናገሪ አልናገር። ይህ ህመም በኢትዮጵያ ውስጥ የያንዳንዱን ቤት የነካ ሲሆን በተለይም ደግሞ ወጣቶችን የሚያጠቃ ነው። አዝናለሁ ለራሴ ምን ነው ቀድሜ ይሆናል የሁላን አመት የተሰቃየሁትም ምን ነው ቀድሜ ባወቅኩላት ብዬ ሳሳላታለሁ ለድሯ ለልጅነት ራሴ ሳስብ ማለት ለረጅም አመታት በቆየ ነገር ግን ራሷ በወሰደችው የትምህርት አይነት ከባድ ምሽቶችን እንዲሁም ደግሞ ትልልቅ የህክምና ሂደቶችን አልፋ በኤሌክትሪክ እንዲያደረጉ እንዴት ነው ሾክ ያደረጉሽ በኤሌክትሪክ ነው ጭንቅላትሽ በቃ ሪስታርት ወይ እንዲያደርግ እንደዛ ነው በቃ በኤሌክትሪክ ነው የምትታከሚው። እኔ ነገር ችግር አለብኝ ብለሽ ልክ ወዲያውኑ ክሊክ እናደረገልሽ ያ ነገር ምንድን ነው የተሰማው? ምንም ማስታውሰው ነገር የለም በእውነት። ኦልሞስት ከዛ በፊት የነበረን አንድ አመት ከዛ በፊት የነበረ ከህክምናው ቀጥሎ የመጣው አንድ አመት ምንም ማስታውሰው ነገር የለም በፊትና በኋላ። አዎ የሚለጣጠፍ አለ እሱ ይለጣጠፍና በዛ በደንብ በተሻለ ጭንቅላትሽን እንዲያዩት የሚያደርግ ምርመራ አለ። እንደዚህ አክሰፕት ማድረግ የሌለባቸው ስሜቶች አሉ አይደል እንዴ? እነሱ ምን ምንድን ናቸው? እስኪ ምግባባ ተጫዋች ሳቂታ ነኝና ለደቂቃ ተጠረጥሪ የሚሆነ እንደዛ አይነት ነገር ይኖራል ብለሽ ታስቢ። ጓደኞች ተመረቀው ካች በላይ ሆኖ ስታይ እናም በቃ ለምን አጥፍቼ ነው እኔ ለምን እኔ ይሄ ሆነ የኔ እናም በጣም ማማረው። ዶክተር ሶሄር ትሰኛለች ከሷ ጋራ መጠነኛ ቆይታ እናደርጋለን። እስከ ፍጻሜው እንድትከታተሉ መጋብዛችሁ እኔ ሰላም ነኝ አብራችሁን ቆዩ። እንግዲህ በቅድሚያ ለቃለ መጠይቃችን ፈቃደኛ ስለሆንሽ እንዲሁም ደግሞ እዚህ ስቱዲዮአችን ድረስ ስለመጣሽ በጣም ላመሰግንሽ ፈልጋለሁ ዶክተር። አመሰግናለሁ እናንተ ማክብራችሁ ስለጠራችሁ። እሺ በቅድሚያ ሶሄር ማለት ምን ማለት ነው? ስምሽ በጣም ለየት ያለ ነው እነሱ ለመናገር ምን ማለት ነው? እሺ ሶሄር ማለት የማለዳ ኮከብ ማለት ነው። ኦ ደስ ሲል። በምንኛ? አረብኛ ነው። የአረብኛ ቋንቋ ነው። እሺ ደስ ይላል። አረብኛ ትችያለሽ? አይ ምንም አይ አልችልም። አልችልም ነው? አዎ። እሺ እንግዲህ ዶክተር በቅድሚያ እንግዲህ እስቲ ወደ ታሪክሽ ከመግባታችን በፊት ለተመልካቾች ራስሽን እስቲ አስተዋውቂልኝ። እሺ ዶክተር ሱይር ፈይሳል እባላለሁ። ተወልጄ ያደኩትኝ ሐረር ከተማ ውስጥ ነው። ለቤተሰቦቼ መጨረሻ ልጅ ነኝ። ሁለት ታላላቅ እህትና አንድ ታላቅ ወንድም አለኝ። ሰዓሊ ነኝ። ስለ በጣም ነው የምወደው። ከእህቴ ጋር ደግሞ ፋሽን ላይ ዲዛይን እያደረኩኝ ጌጣጌጥም ልብስም አብሬያት እየሰራሁ ነው ያለሁት። ትችያለሽ? እሱም ዲዛይንም ታደርጊያለሽ? አይ አብረን ማለት ነው። አብራችሁ ማለት እሷም ትሰራለች? እሷ ነች። ሀሙ ዲዛይን ይባላል። እሺ። የሀበሻም ዘመናዊም ልብሶች ነው ትሰራለች። እኔም ደግሞ አሁን ከረንትሊ አብሬያት እየሰራሁ ነው ያለሁት። ለመቻለሽ አንድም ጠቅሞሻል? በጣም። እንዴት ግን አትክታሎሽ መስል ከቻለ? በጣም ሜዲሲን እንወደው ነበር እና ከልጅነት ጀምሮ የምመኘው ነገር ነው ሜዲሲን ማለት ነው። ይገርምሻል ልጆኝም ራሱ በቃ ሜዲሲን ተምሬ ሳይኪያትሪስት ሆናለሁ ነው የምል የነበረው። በጣም በቃ የሰው አስተሳሰቡ እንዲህ በቃ ሰው ሳወራ ምናምን እንዴት ነው የምታስበው ጭንቅላታ ውስጥ ምንድን ነው ያለው ይህንን ዓለም የምታይበት መንገድ ምናምን በጣም ይመስጠኛል ምኞቴ ነበረ። ፈጣሪ ይመስገን እስቲ አሁን አሳካው ይሆናል ሳይኪያትሪስት መሆኑን። አይደለ በዚህ በህክምና ነው ወይስ ራሱን የቻለ ጥናት ይፈልጋል? ኖ አይ ዶክተር ኮንሹ በኋላ ስፔሻላይዝ አድርገሽ ሳይኪያትሪስት መሆን ትችያለሽ። ስለዚህ ስፔሻላይዝ የምታደርጊ በሳይኪያትሪ ነው። ወይ በጣም ደስ ይላል። እንዴት ነው የሐረር ልጅ ነሽ? ሐረር ነው ያደግሽው? አዎ ተወልጄ ያደግኩትኝ ሐረር ነው። ስለዚህ እንዴት ነበር የልጅነት ጊዜሽ? ያው ሐረር ደስ ትላለች። ሰውም ፍቅር ነው ደስ የሚል ከተማ ነው። ያው ትንሽ ከተማ ነች እንደ አዲስ አበባ አይደለችም እና ዩኒቨርሲቲ እዛው ነው እንዳጋጣሚ እድለኛ ሆኜ የደረሰኝ ሐረማ ዩኒቨርሲቲ የጤናና ሳይንስ ኮሌጁ እዛው ሐረር ነው እና በቃ እድሜን ሙሉ ሐረር ነበርኩኝ። እንዴ ነው በጣም የሚያምረው የሐረር ልብሶች በተለይ ለሰርግ የሚያደርጉት ምናምን ነገር በጣም ቆንጆ ነው። አዎ በጣም ያደ አዎ እናቴ አደሬ ነችና ያው በሷ የዘመዶቿ ምናምን የሷም አለ የዋል ልብሶች የልብሱ አይነት ትንሽ እንትን ለየት ያለ ነው። በጣም ከለርፉ ነው በጣም ቆንጆ ነው። ኦኬዥን ይፈልጋል? አይ ለሰርግ እና ለሸዋሊድ የሚባል ትልቅ
ከጾም በኋላ በስድስተኛው ቀን ላይ ያለው አለ አይደል? አሁን እንደውም ሰሞኑን ተከብሮ ነበር ዩኒስኮ ላይ የተመዘገበው። እሱ ፕሮግራም ላይ ምናምን በቃ በጣም ድምቅ ተደርጎ ምናምን እንትን ይላል ይለበሳል ሰው። በጣም ደስ ይላል። እንግዲህ ዶክተር ይ ወደዚህ ስጋብዝሽ እንግዲህ ትልቁን በሁሉም ዘንድ በእያንዳንዱ ወጣት በተለይ ከቅርብ ጊዜ ወዲህም ሊሆን ይችላል ግን በርካታ ወጣቶችን እየነካ የሚገኘው ዲፕሬሽን ወይም ደግሞ ድባቴ ተጠቂ ነበርሽና በዛ ውስጥ በጣም የተለያዩ የህክምና አይነቶችን አልፈሻል። ሜዲኬሽኖችን ደግሞ በዛ ላይ ራሱን የቻለ ደግሞ ጭንቀት አለው ሐሳብ አለው መሽቶ በነጋ ቁጥር በተለይ ሲመሽ ምናምን በጣም ከባድ ነገር አለው ዲፕሬሽን ራሱን የቻለና የሚገርመው ነገር ደግሞ ያንቺ ራስሽ ነሽ ያወቅሽው በህክምና ማለት ነው። ደስ የሚለው ነገር ይሄ ነገር እንደው መቼ ነው የጀመረሽ? እስኪ ማለት ይሄንን ነገር መቼ ነው እንደዚህ ማለት ዲፕሬሽን መሆኑን ከማወቅሽ በፊት መጀመሪያ ምን ምን ይሰማሽ ነበር? እስኪ ንገሪኝ። በስንት ዓመትሽ ነው ይጀምር እንትን ያለሽ? ያ በቃ ራሴን ካወቅኩኝ ጀምሮ የሆነ የተለየ ስሜት እንደሚሰማኝ አውቃለሁ። ስለዚህ ሃይ ስኩልም ሆኜ ምናምን አውቀዋለሁ የሆነ የተለየ ስሜት እንደሚሰማኝ፣ ሌሎቼን እኩዮች ጓደኞች የማይሰማቸውን ነገር እንደሚሰማኝ አውቀው ነበረ። ግን ኤግዛክት ይሄ ነው ይሄ ነገር ነው ማለት አልችልም፣ የሆነ ነገሩ ምን እንደሆነ ስለማላውቅ እና ያ ስሜት ሲሰማኝ ምን ምን ነበሩ እነዛ ስሜቶች? በቃ እንዴት ብዬ እንደምነግርሽ አላውቅም። በጣም በቃ እንቅልፍ እንቅልፍ ነው የሚለኝ። ኖርማሊ እኔ በጣም ተጫዋችና ሶሻብል ሰው ነኝ እና ያ ስሜት ውስጥ ስሆን ሰው ያንን እንዳያይብኝ ይሆናል አይደል? አጠገቤ አንቺ እንዲከፋሽ ምናምን የሚሆን በቃ ኤክስትራ ሄጂ ነው ያንን ስሜት ስለማቆም ነው መሰለኝ። ሰው እንዲከፋውም እንዲደበርም አልፈልግም እና ያ ስሜት ውስጥ ሆን ራሴን ነው የምደብቀው። አይዞ ሌት አደርጋለሁ ከጓደኞቼም ከምንም እና ያንን ስሜት ለራሴ ኮፕ አደርግ የነበረው እንቅልፍ በመተኛት ነው በቃ በጣም እና ምግብ አይበላልኝም ነበር። በጣም አንደርዌት ነበርኩኝ ህይወቴ ሙሉ ማለት ነው። ህክምና ነበር በቅርብ በቃ ማውቀው ህክምና ከመጀመሪ በፊት ያ ማለትም ያው ከአራት አመት ከምናም በፊት 45 ኪሎ ነበርኩ እና ያው ለኔ ለቁመቴ በጣም እንትን ነው ዝቅ ያለ ኪሎ ነው እና ከዛ በፊትም ልጅም ሆኜም ነው ቀጮ ምናም እንደዛ ነው የሚባለው እና ብዙም የምግብ ፍላጎት የለኝም እንቅልፍ መተኛት ነው ምናምን እና ግን ከዛ ስሜት ሲወጣ ደግሞ ተመልሶ እንትን ነው እና ማንም ሰው አያውቅም ያለሁበትን ሲቹዌሽን ማለት ነው። በዛ ስንት ስለምለው ይው አትናገሪ አልናገርም። ሰው የሚያውቀው በቃ እቺ ልጅ በጣም እንቅልፋም ነች በሚል ነው ወይ እኔ ስዌር እንቅልፍ ትወዳለች በሚለው ነው ቤተሰብም ጓደኞቼም ምናምን በቃ የሚያውቁት ለምናት ወይ ምናምን ብለው ያው በቃ ቀጫጫም ምናምን ስለሆንኩኝ ያው አላ ቀጭን ልጆች አሉ የምግብ ፍላጎት የላትም በሚል ነው በቃ ያደኩበትም ስለሆነ የሆነ ከሆነ ከጊዜ አልፎ የመጣ ነገር ስላልሆነ የሆነ አሳስቦ ምናምን እንትን አይልም የሆነ ገባሻ የተለመደ ነው በቃ ቀጭነች ምግብ አበላ እንቅልፋም ነሽ ነው በቃ ይሄኔ ማለት ነው። ሌላ ጊዜ ላይ በጣም ሳቂታ ተጫዋች ተግባቢ ስለሆንኩኝ ማለት ነው። ያ ነገር አሁን ለምሳሌ ፕሮባብሊ ከ9ኛ ክፍል ይሁን አላው አይደለ ከ9ኛ ክፍል ጀምሮ እንኳን ቢሆን 11 12 አለ ከዛ በኋላ እንደዛ ሆኖ ነው ይቀጣለው ማለት ነው። ስለዚህ እስቲ ግቢ የነበረሽ ነገር እንዴት ነው? ያው ካምፓስ ላይፍ ለሁሉም ሰው ከባድ ነው። አዲስ ኢንቫይሮንመንት ነው። የሶሻል ላይፍም ከባድ ይሆናል። ዶርምም ላይፍም ከባድ ነው። ላይፉ ከባድ ነው ለማንም ሰው። በዛ ላይ ደግሞ ሜዲሲን ስትማሪ የራሱ ያለው ጫና አለ። ትምህርቱም ከባድ ነው። ኤቭሪቲንግ በጣም ስትረስፉል ነው ራሱን ችሎ ማለት ነው። እና እየከበደኝ የመጣው ካምፓስ ላይ ትምህርቱ ምንም ሳይሆን ያኔ ድብርቱ ሲመጣብኝ ኮፕ ማደርጋት በእንቅልፍ በምናምን ነው ራሴን በመደበቅ ነው። እና ግን ከካምፓስ ህይወቱ ጋር ይሄ እንትን አለልም አለ ዲማንድ ያደርጋል አለ አይደለ? ፈተና አለብኝ፣ ክላስ አለብኝ። የሆነ ራሴን ሸጎጥ አድርጌ ማለት አልችልም። እና ደግሞ የሆነ ግቢ ከገባሁኝ በኋላ ቤተሰብ ወደ አዲስ አበባ ሙቭ አደረገ እና ኮምፕሊትሊ የግቢ ልጅ ሆንኩኝ ማለት ነው። ብቻዬን በቃ ካምፓስ እንደሌላው ተማሪ ሆኛለሁ። እና በቃ የዶርም ላይፍ ነው ያለኝ ለዛ ምሸሸግበትም ይሆናል አይደል? ደበቅ አድርጌ የምተኛበትም ያንን ኮፕ ማድረግበት አልነበረም። እና በተቻለኝ መጠን በቃ እንደምንም ማንም አያውቅም፣ ቤተሰብ አያውቅም፣ ጓደኞች አያውቁም፣ ችዬው እየኖርኩኝ ነበረ። ከዛም አምስተኛ ዓመት ላይ ስንገባ ወይ ሲቱ የሚባለው ላይ ያለ ሳይኪያትሪክ ኮርስ ወሰድን እና ያንን ኮርስ ስንወስድ በቃ ክሊክ አደረገልኝ ያለብኝን ነገሮች ነገሩ የሚሰሙኝ ነገሮች ልክ እንዳልሆኑና ችግሩ አላ ችግር እንደሆነ አየሁት። በቃ ራሴን አገኘሁት እና ያ ሰዓት ላይ ነበረ በቃ
የጤና ሙያ ውስጥ ያለ ሰው ወይም ደግሞ በቃ የሆነ የዶክተር ከሆነ ወይም ሜዲሲን ተማሪ ከሆነ ሲቱ ኳሊ የምንፈተንበትን ጊዜ ምን ያህል ስትረስፉል እንደሆነ ይታወቃል። በቃ የሜዲሲን ላይፍሽ ውስጥ ስትረስፉል የሚባለው ጊዜ ነው ያ ሲቱ ነው የሚባለው። ሲቱ ኳሊ የምንፈተንበት ጊዜ ማለት ነው። እና በቃ አልቻልኩም፣ በጣም እየከበደኝ መጣ። እና ያኔ በቃ ኮፕም ማድረግበትን ምንም በቃ ከአቅም በላይ የሆነ አሁንም ቢሆን ብቻሽን ነው ስትራግል እያደረግሽ ያኔ ሁላን ጊዜ ያንን ሁላ እስካሁን እያልኩሽ የነበረው ድረስ ማንም አያውቅም። ማንም ያውቅ የለም። ዶርመሜቶችም ጓደኞችም ክላስ ምንም የሆነ አብረሽና መም ፈተና ሲደርስ ወይኔ መረረኝ ወይኔ ምናምን የምትይው ነገር አለ አይደል? ደብሮኛል ምናምን የምትይው ነገር አለ እንደሌላው ሰው እንጂ የተለየ ነገር እየተሰማኝ ደግሞ ማንም አያውቅም። እሱ በቃ የኔ ምስጢር ነው፣ ማንም ያውቅ የለም። ኢቨን በቃ አሁን እንደዚህ ኦፕንሊ ማውራት ስጀምር በጣም ብዙ ሰው ሰርፕራይዝ ሊሆን ነው። ሃይ ስኩልም የሚያውቀኝ ግቢም የሚያውቁኝ ሰዎች በጣም ነው የገረማቸው። ሶሄር በጣም እየሳቀች የምትሄደው የምትግባባ ምናምን ነኝ እና ለደቂቃ ያ እንደዚ አይነት ነገር ከተዘጋ በር ጀርባ እያሳለፈች ነው ብለሽ አገምች። በጣም ሰርፕራይዝ ነው ብዙ ሰው የሆነው ማለት ነው። እና በቃ ከአቅሚ በላይ ሲሆን ወሰንኩኝ፣ ልክም እንዳልሆነም ተማርኩት። ያኔ ለእህቶች አማከርኳቸው። ከእህቶች ጋር በጣም ክሎስ ነን፣ በእድሜም ስለምንቀራረብ ልክ በሰዓቱ ልክ እንዳወቅሽ ይሄ ነገር ችግር አለብኝ ብለሽ ልክ ወዲያውኑ ክሊክ እንዳደረገልሽ ያ ነገር ምንድን ነው የተሰማሽ? ደነገጥሽ? ፈራሽ? ምንድን ነው የማደርገው ምናምን ብለሽ የነበረው ነገር በወቅቱ? እውነቱን ለመናገር ማለት ነው የሆነ ራሴን እንትን ስል የነበረው የሆነ የሜዲካል ስቱደንት ሲንድረም የሚባል አለ እና የሆነ አዲስ በሽታ ስትማሪ ነገር አለብኝ የምትይው ነገር አለ። ሁሉም ነገር ያለብሽ ነው የሚመስልሽ። ሜዲካል ስቱደንት ሲንድረም ትባላለች ግቢ ውስጥ እችን እናውቃታለን። እና እንደዛም ነው የመሰለኝ የሆነ ያህል ድረስ በቃ ጭንቅላቴ ይለኝ የነበረው እንደዛ ነው እንጂ ይሆናል አላመንኩትም። ውሸትሽን ነው ዩር ፋይን እያካበድሽ ነው ምናምን እንደዛ ነበረ የሚሰማኝ የነበረው። ግን ደግሞ በቃ አልቻልኩምም ደግሞ በጣምም ደግሞ ሀንድል ከማድረገው በላይ ሆነ። ያኔ ነበር በቃ እህቶቼን አማከርኳቸው። እሺ ቼክ መደረግ አለብኝ ምናምን አልኳቸው። እነሱም እሺ አሉ። ምን አሉ ስነግራቸው? ምክንያቱም ይሄ ነው በጣም ሰፖርቲቭ። በጣም ደነገጡ። ግን ደግሞ የሆነ እንዴት መሰለሽ የመጨረሻ ልስትሆኝ ሁሉም ሰው ፕሮቴክት ማድረግ ነው አንቺን የሚፈልገው እና ድንጋጤያቸውን ደግሞ ማሳየትም አይፈልጉም። የሆነ ገባሻ? እነሱም ከደነገጡ እኔ በለጠ እንዳልደነግጥ ገባሻ? እንደዚህ አይ ችግር የለውም በቃ ምናምን እንደዛ ነው ሆነው እህቶች እንትን ያሉት ፕሮቴክት እኔንም ለማድረግ የፈለገ ነገራቸው ከድሮም የነበረውን አንድ ላይ አርቀሽ እንደዚህ ምናምን እሺ ተባለ። ሳይኪያትሪስት ጋር ሄድኩኝ ምናምን። መጀመሪያ ሄድሽው ሳይኪያትሪስት ጋር? ቀጥታ በቃ ምክንያቱም ችግሩ ምን እንደሆነ አውቀዋለሁ። የድብርት እንደዛ እንደሆነ ስላወቅኩትኝ መሄድ ያለብኝ። ስሙ ምንድን ነው? ዲፕሬሽን። ኦኬ። ወይም ድብርት ጭንቀት እንደዛ በተለምዶ በሚታወቀው እሱ እንደሆነ ነው በቃ ያወቅኩትኝ። ለዛ ለሱ መታከም ያለብኝ መሄድ ያለብኝ እዛ እንደሆነ ሳይኪያትሪስት ጋር ወይም ደግሞ የአይምሮ ጤና ስፔሻሊስት እዛ እንደሆነ አውቃለሁ። እዛ ሄድኩኝ። እዛ ሄጄ በቃ ከዶክተሩ ጋር ምናምን ተነጋገርን። ወዲያውኑ መድኃኒት ይታዘዝላት የሚወሰድ ተባለ። ኪኒን መውሰድ ጀመርኩኝ እና በዛ ሰዓት ላይ ግቢ እንዳልኩሽ እዚህ ለብሬክ በመጣሁኝ ጊዜ ነው። ቤተሰቤ ወደ አዲስ አበባ ሙቭ አድርጎ ነበር በዛ ሰዓት ላይ እና እየተመላለስኩኝ በወር በወር አፖይንትመንት ተደርጎልኝ እንትን እንዲል ማለት ነው። ምክንያቱም ብዙውን ጊዜ በመድኃኒት ብቻ በቂ አይደለም፣ የንግግርም ሕክምና ያስፈልግሻል። እንደዚህ አይነት ነገሮች ላይ ማን የንግግርም እሱም ከመድኃኒቱ እኩል ነው ጥቅም ያለው ማለት ነው። ኢቨን እኩል በቃ ጎን ለጎን ነው የሚሄዱት። ብቻውን አንዱ ከሚሆን ሁለቱ አብሮ ቢሆን ነው የተሻለ ለውጥ የሚኖረው። ስለዚህ አምስተኛ ዓመት ልክ ስትሆኚ ይህን ነገር ካወቅሽ በኋላ ለቤተሰብ ነግረሽ መመላለስ ተጀመረ ማለት ነው? የተወሰነ ያህል ጊዜ መመላለስ ተጀመረ። ግን እንዴት አየሽው? እንዴት ነበረ የመጀመሪያ ኤክስፒሪየንስሽ? እሱን መልሼ እንትን እልሻለሁ፣ ግን ብዙም አላስታውሰውም እንደዚህ። እሱን ደግሞ አላስታውስበትን ምክንያት በደንብ አሁን ስነግርሽ አስረዳሻለሁ። እና ከዛም ግን እንደዛ የሆነ መከታተል እንዳለብኝ ይሆናል አይደል? ትምህርቱም እንዳልኩሽ አምስተኛ ዓመት ኳሊ ሰሞኑ ማለት በጣም ስትረስፉል የሚባለው ነው። ከህክምናው ጋር ከመመላለሱ ጋር ከምናምኑ ጋር በቃ ምንም አልሄደም። ግሬዶችስ? አቬሬጅ። በጣም ይገርመኛል። አሁን እኔ በጣም ራሴን አደንቃለሁ። የሆነ በዛ በነበረው ይሆናል አይደል? አሁን ሆኜ የድሮዋን ሱሄርን ሳያት በጣም ነው ማዝንላት። በቃ የሆነ ያ ሁላ ነገር መድረስ የሆነ
ፈጣሪ ይመስገን መድረስ ያለብኝ ቦታ ይደርሻለሁ ግን ከዚህ በላይ ፖቴንሻሊም ፉሊ አልተጠቀምኩትም ነበር ምክንያቱም በጣም ብዙ ነገር ነው ያስተናገድኩ የነበረውና አዝናለሁ ለራሴ ምን ነው ቀድሜ ይሆናላ ያሁላን አመት የተሰቃየሁትም ምን ነው ቀድሜ ባወቅኩላት ብዬ ሳሳላታለሁ ለድሯ ለልጅነት ራሴ ሳስም ማለት ነው እና እንደዛ በዛ አልሄደም በቃ በጣም እየባሰብኝ መጣ እና ዶክተሪ ቤተሰቦችም አስቀምጣው ያሉኝ ነበር መጀመሪያ አንቺ ነሽ ካንቺ በኋላ ነው ሁሉም ነገር አለ አይደል አንቺ ጤነኛ ኮሽ ለከረ ተመርቱም ሁሉም ነገር የሚመጣው ካንቺ በኋላ ነው ምናምን ብለው አሳመኑኝ እሺ በዛ ዊዝድሮ አደረኩኝና ህክምና በስተከክል ለመታከም ዊዝድሮ ሞላው ሁለተኛ ሴሚስተር ላይ ይሄ እንዴት መሰለሽ ሲቱ የሚባለው እኛ ሀረማያ ዩኒቨርሲቲ ላይ ምን ወስደ የነበረው የመጀመሪያ ሴሚስተር እንደዚህ ማይነር ኮርስ የሚባለው አለ እሺ ይሄ የአይምሮ ጤና እንዳልኩሽ ሁሉንም ሳይካያትሪ ዳርማቶሎጂ ይሄ የቆዳ የጥርስ ሁሉንም የአይን ሁሉንም በትንሽ በትንሹ ኮርስ ይሰጡናል ብሎክ ኮርስ ሆኖ ማለት ነው ከዛም ሰከንድ ሴሚስተሩ ላይ ደግሞ ወደ ሆስፒታል ገብተን ፕራክቲካሊ ሆነ አይነት ትምህርት ነው የምንማረው እሱን ሴሚስተር ከጨርሽ በኋላ ኳሊፊኬሽን ኤግዛም የሚባላል በጣም ከባዱ ማለት ነው አይደል ኳሊፋይድ ሆነሽ ከዛ በኋላ በቃ ኢንተርን ነው የምትሆኚ ኦኬ አምስተኛ አመት ላይ ነው አምስተኛ አመት ላይ ነገር ማለት ነው ያው በሜዲሲን አቆጣጠሩን ወደኛ አምጥችን እንጂ እነ አንድ ሴሚስተር ራሱ ይረዝማል ናመም ይሆናል ለየት ይላል የሜዲሲን አቆጣጠሩ ጭስ ከሌላው ትምህርት አቆጣጠሩ ስለሚለይ አብዛኛውን ጊዜ ጓደኞቻችን ብሬክ ላይ ሲሆኑኝ አንሆነም ናመም ልብ ብለሽ ካስተዋልሽ ሜዲሲን ተማረካለሽ ክረምት ምናምን ግቢ ነው የምንሆነው ይለያል የኛ አቆጣጠራችን እናንተ ብቻ ያው ሲቱ የሚባለው ጊዜ ላይ ነው ዊዝድሮ ያደረኩት ማለት ነው እንትኑን የፈርስት ሄ ሴሚስተሩን ጨርሼ ወደ ሰከንድ ሴሚስተር መገባበት አካባቢ ላይ ሆስፒታል ጀምሬ ነበረ ሆስፒታሉ ጋር እንዳልኩሽ በጣም ዲማንዲንግ ነውና ያኔ ነበረ ዊዝድሮ ያደረኩት እና ዊዝድሮ አድርጌ መጣሁኝ እዚህ ህክምና ተጀመረ ነገሻቸው ታዲያ እኔ ለጓደኞች ዊዝድሮ እንደምታውቀው ምታውቀው ማለት ነው አንድ ጓደኛኝች እሷ ከ8ኛ ክፍል ጀምሮ በቃ እህቴ ጓደኛ ማለት እህት ነው ማለት እሷ ነች መታውቀው የተፈጠረው ነገር ያለውን ነገር ምናምን እንደዚህ ህክምና ከጀመርኩኝ በኋላ ምታውቀው እሷ ብቻ ነች ሌላ ሰው ምን በቃ ድንገት ነው ብድግ ብዬ ዊዝድሮ አድርጌ ከግቢ ሄድኩትኝና በጣም ብዙ ሰው ምንም የሚያውቀው ነገር የለም ስትጠየቅም እሷ ምንም ትለው የነበረው ጨጓራዋን አሟት ነው እንጂ የሆነ በቃ ምንም የሚያውቀው ነገር የለም እሷም ዩኒቨርሲቲ ነበረች ካንቺ አዎ አብረን አንድ ዶርም ነን ከ8ኛ ክፍል ጀምሮ ሃይ ስኩል ተመረን አንድ ግቢ ነው የደረሰን ካምፓስም ደግሞ አንድ ዶርም ነበር ታቅ ነበር ይሄን ሁሉ ጊዜ በጣም ነው እሷ የሚገርማት ምንም የምታውቀው ነገር አልነበረም እንደ ቤተሰቦች ማለት ያን ያህል ነው ማንም በቃ ምንም ለደቂቃ አትገምችም ባይ ዘ ዌይ የሆነ የድብርት ታማሚን ማለት ነው የሆነ መልክ የለውም መረዳት ያለብን ነገር መልክ ይሆናል አይደለ በቃ ቁዝም ብሎ ራሱን ጥሎ ምናምን ያለ ሰው ራሱን እንትን የሚል እንደዛ አይደለም በጣም የተለያየ መንገድ አለው እየሳቀ እየተጫወተ አብሮሽ ያለን ሰው ነገ ልታጭሽ ያለሽ አጣቂ ምን እንደሆነ ያለበትን ሰው ማለት ነው እና እሷ ብቻ አንቺ የምታውቀው ለገረማትም ታዲያ ወደዚህ ስትመጪ በቃ መሆን ያለበት ነገር ነው በጣም ሰፖርቲቭ ነች እየመጣች ለብሬክ ምናምን በጣም እሷም እየመጣች ትጠይቀኛለች ምናምን ክሎስ ነን ብሬኳን ምናምን እንደው ምን ይጋር ነው እየመጣች ቤተሰብ ነን እንዳልኩሽ እሷ ማለት ለሰርጓም ሚዚዋ ነበርኩኝ ምናምን ቤተሰብ ነች እሷ እህቴ ቢያት እና ህክምናው ተጀመረ በስተከክል ማለት ነው ያን እየታከምኩኝ ነበረ እሺ ለዶክተሮቼ በቃ በጣም ጥያቄ የሆነባቸው ማለት የኔ ጉዳይ ማለት ነው እሺ ምን መሰለሽ ፈታቴ ነበር ታስተውሻለሽ ለቤዛ ለቤዛ ሳይካትሪክ ክሊኒክ የሚባል አለ እሺ የግል ክሊኒክ ነው ያው እድለኝነቴም ስልሽ እንደ ከፈጣሪ እንደ እድል ነው ማስበው ይሄ ተረድቶ ቀጥታ ወደ ህክምና የወሰደኝ ቤተሰብ ስላለኝ ህክምናውን የማገኝበት ደግሞ ኦፖርቹኒቲም ፋይናንሻሊም ቢሆን ምንም እሱንም ማግኘቴ ደግሞ እድል ነው በጣም እድለኝነት ሲቀጥል ህክምና ውስጥም ሆኚ ደግሞ ችግር እንደሆነ አውቄም ህክምና መጠየቄ ምድል ነው እሱም በጣም ነው ፈጣሪ ማመሰግነው በጣም እድለኛ ነኝ ብዬ ነው ማስበው አንቺም በጣም ጎበዝ ነሽ እንደናው ይሄንን ስልሽ በቃ በህይወቴ መቀጠሌና እዚህ ደረስኩበት ደረጃ እንድደርስ ያደረገኝ ፈጣሪ ነው እነዚህ ነገሮች ስላመቻቸል ያው አንቺም ይሄን ነገሩን አውቀሽ ደግሞ በሽታ ነው መታከም አለብኝ ብለሽ ደግሞ ወሰነሽ መጣትሽ ደግሞ ትልቁ ውሳኔ ነው አንቺ በጣም ጎበዝ ነሽ በዚህ አጋጣሚ እሺ አመሰግናለሁ እና እንዳልኩሽ በሰዓት በቃ በጣም ጥያቄ ሆነባችሁ ጀመረ
ኖርማሊ የሆነ ሰው ዲፕረስድ ሲሆን ወይም ዲፕረስድ ሲሆንበት የሆነ ነገር ሊፈጠር ይገባል ትሪገር የሚያደርግሽ ነገር አሁን ለምሳሌ ከሰው ጋር ልትጣይ ትችያለሽ ወይ በጣም ያስጨናንቅ ነገር ጉዳይ ውስጥ ሆነሽ ሊሆን ይችላል የሆነ ነገር ሊፈጠር ይገባል አሁን ምንም ነገር ሳይፈጠር የተመቻቸ ሲቹዌሽን ውስጥ ሆኜ ነገ ጠዋት ስነሳ ከባድ ድብርት ጥቶኝ ልነሳ እችላለሁ በቃ ምን እንደሆነ በማይታወቅ ማለት ነው እሺ ድብርት ውስጥ ጋባለሁ ስልሽ ለ15 ቀን ምናምን በቃ ጭልም ያለ ድብርት ውስጥ ነው የምገባው እና በቃ በጣም ምን አይነት ኢንቫይሮንመንት ነው የምትመርጪው በቃ በዛ ሰዓት ላይ እንዳልኩሽ ሰው ላይም የሆነ በቃ ሸክም ሆን ይሆናል አይደል አጫዋች እኔ እንዳጫዋች ነኝ ሁሉንም ሰው ማጫወት ማዝናናት አይ ቲንክ እኔ እንደዛም የሚመስለኝ ቁስሉን ስታውቂው የመደበርን አላ ያንን የድብርትን ቁስሉን አንስታውቂው ማንንም ሰው ያንን ህመም እንዲሰማው አትፈልጊም ለዛ በተቻለ መጠን አጫዋች ነኝ እና በያ ስሜት ሲሰማኝና አንቺን ማጫወት ምናምን አልችል ከሆነ ራሴን ካንቺ ነው ማገለው አላ እኮ ምናልባት መኝታ ቤት ዘግተሽ ተሽለሽ መኝታ ቤት ውስጥ ነው ጨለማ ውስጥ መኝታ ቤት ውስጥ መተኛት ምግብም አይበላልኝም በቃ መተኛት ነው በቃ ሰውነቴ ሁላ ነው ክብብ ይከብደኛል በቃ ሰውነቴ ይከብደኛል ተነስቼ ምን ነገር ማረግ አልችልም በእንደዛ በጣም ጨለማ ጊዜ ነበርና በዛ ግራ ሲያጋባቸው እስቲ በለጠ በደንብ ምርመራ ይደረግ ተባለና ምርመራ የኢኢጂ ይባላል ወይም ደግሞ ወይ ጸጉርሽን ተመልጠሽ ወይ ጸጉርሽን በቀጫጭኑ ቁጥጥር ትሰሪና በኦሙ ወይም ደግሞ በአጃክስ ትታጠቢና የሚለጣጠፍ አለ እሱ ይለጣጠፍና በዛ በደንብ በተሻለ ጭንቅላትሽን እንዲያዩት የሚያደርግ ምርመራ አለ እሱን ምርመራ እንዳደርግ እስቲ ለሚጠይቁት ጥያቄ ለነበራቸው ጥያቄ መልስ ከሰጣቸው ብሎ እሱን ተመረመርኩኝ እሱን ስመረመር የሆነ ተፈሩት የሆነ ችግር እንዳለ ነው ያሳየው እና እሱ ችግሩ ወይ በቃ ነው ሲፈሩት የነበረው የጭንቅላት እጢ ነው ምንድነው በቃ በጣም ጥያቄ ሆነ ምንድነው ወዲያውኑ ኤምአርአይ የሚባል አለ ሆስፒታል ነው አይ ይሄንን እንትን ያልኩትኝ የኋላሸት ብቻ የሆነ የነርቭና ምናምን አለ እዚሁ አዲስ አበባ ውስጥ ስለዚህ ከዛ ወደዚህ ነው አይ እዛው እዛው ክትትል እዛው የሆነ ምርመራው ምናምን ኢንቨስቲጌሽኑ ደግሞ እዛ ነበረ ሁለቱም ጋር ነበርሽ ማለት ነው አዎ ህክምናውን በቃ ምርመራው ምናምን እዛ መተኛት ምን ማለትም አይጠበቅብሽም just ክትትሉን እየተከታተልሽ ይሄንን ላብራቶሪ እንደመላክ ነው አሁን ይሄ ያልኩሽ እንደ ላብራቶሪሽ ናቸው እዛኛው ስለቤዛ የታከምሽ ጊዜ እንደ አዎ ለቤዛም እንደዛ በክትትል ነው ተከታተልሽ እየሄድሽ ምናምን የንግግሩን ታናግራለሽ አዎ ባለሙያዎች አሉ እሺ የንግግር ላንቺ አንድ ሰዓት ሰጥሻል እሺ እና በዛ ሰዓት ውስጥ በቃ ብዙ ነገር ነው የምታወሪው የንግግር ማለት ነው የንግግር ህክምና ማሽን ነገር አዎ የሚሰማሽን ነገር ስለ ተለያዩ ነገሮች ያወራሽ እንደዛ ነው እንትን የምትይው እና እንደዛ ተደረገ ይማራ ያልኩሽን የብሬን የጭንቅላት እጢ ካለም ነው ብለው ፈርተው ስለነበረ እንትን ሲሉ ፈጣን ይመስገን አልነበረም ግን የተገኘ የነበረው ቴምፖራል ኢፒለፕሲ የሚባል ነውና ይሄ ያልኩ እንትኑ የኢፒለፕሲ አይነት ሲሆን የሚጥል በሽታ በተለምዶ ምንለው እንደሱ አይነት ነው ግን እኔ በሽታው ሲነሳብኝ መውደቅ ሳይሆን የስሜት ለውጥ ነው የሚያመጣው የስሜት መቀየር ወይ መጨነቅ ወይ መደበር እንደዛ ነበር ሙድ ስዊንግ ምንለው ሙድ ስዊንግ ምንለው እሱ ነው የሚያመጣው ማለት ነው እና በቃ እሱ የሆነ እንትን አትሊስት በቃ አይደል የህክምናው ወዲ ዳይሬክት ማድረግ እንደሚችል አግባጭ አስቀያራቸው አዎ ስልሽ ያው እንደ ድብርቱም እየታከምኩኝ ሆኖ ግን አሁን ይሄ ደግሞ ሲጀሮቹ ኢፒለፕሲው ስላለ ለሱም የሚሆን መድኃኒት እንደወስድ ማለት ነው አብሮ ተደረገ እና ግን ስቲል በጣም ይሄ እንደዚህ አይነት ህክምናዎች በጣም ትግስት የሚጠይቁና በጣም ረጅም ጊዜ ፈጃሉ መድኃኒቶቹ እንትን እንዲሉ እንዳውም ዶክተሪ ምን ብላ አስረዳችን ሬዲዮ ብለሽ ሰውን አስቢ ሰውን ጭንቅላት አለች ያንቺ የሬዲዮ ጣቢያና የኔ ሬዲዮ ጣቢያ ሲግናሉ ይለያያል እና ያንን ፍሪኩዌንሲ ውስጥ ይገኝ ድረስ ይለያያል አንቺ የሚሰራልሽ ለኔ አይሰራም እንደዛ በቃ የሆነ ኮመን የሆነ ነገር የለውም እንደሌላ በሽታውን ጨጓራሽን ቢያምሽ የጨጓራ መድኃኒት ይሰጥሻል ወሰድሽ ዳንሽ እንደዛ አይደለም የሆነ በቃ በጣም ብዙ ያለፋል ትራያል ኤንድ ኤረር አለው ያንቺ ፐርፌክት እስኪገኝልሽና እሱ በጣም በቃ በጣም ከባድ ጊዜ ነበር እኔም እየባሰብኝ ሄደ መድኃኒቶቹ ምን ተናላሉ የነዚህ መድኃኒቶች ነበር መጥቶች የድብርት እና ይሄ እንደዚህ ለሚጥለው ምናምን ማለት ነው እንደዛ ነበር መድኃኒቱም ምን አይነት ብዛት አላቸው
አዎ በጣም ብዙ መድኃኒት ወስጃለሁ። አሁን እንደዚህ ስፔሲፊክሊ ይሄ ይሄ ብዬ ልልሽ አልችልም። ረስቻቸዋለሁ ግን አለ የተባለውን ሁላ ሞክሬያለሁ። በሰዓቱ ያልተሞከረ ነገር የለም። እና መጨረሻ በቃ የነበረው ድብርቱም እየባሰብኝ ሲሄድ የነበረው አማራጭ ኢሲቲ የሚባል ሕክምና አለ። እሱ እንዴት መሰለሽ ሾክ ቴራፒ ይባላል ወይ በሌላ እንትኑ በኤሌክትሪክ እንዲያደረጉ እንዴት ነው ሾክ ያደረጉሽ በኤሌክትሪክ ነው ጭንቅላትሽ በቃ ሪስታርት ወይ እንዲያደርግ እንደዛ ነው በቃ በኤሌክትሪክ ነው የምትታከሚውና ጀነራል አንስቴዥያ ይሰጥሽና እንደዛ ተወስጃለሽ። ለሰው ልጅ በቃ ምን ለጭንቅላታችን እስከ 12 ራውንድ ነው ማክሲመሙ። እኔ 8 ተወስጃለሁ ይሄንን ህክምና ራውንድ አለው ተወስጃለሽ ስልሽ በሳምንት ሁለት ቀን እየተደረገ ተወስጃለሽ። እና እንደዛ ለ8 ራውንድ ወስጃለሁ። እነዚህ ከሜዲኬሽኖቹ ጀምሮ ሜዲኬሽኖቹም እያሉ አብረው ይሄ ደግሞ የተሻለ እንትን ላይ በቃ ከነበርኩበት ድብርት ውስጥ የሚያወጣኝ ከዛ ከነበረው ጨለማ ጊዜ በጣም በቃ ከባድ ነበር አሉ ሲነግሩኝ እህቶቼም ዶክተሬም በቃ የሚያረጉት ግራ ሲገባቸው በጣም ከባድ ነበር የነበርኩበት ጊዜ። ከዛ በፍጥነት የሚያወጣኝ ህክምና ይሄ ብቻ ስለነበረ ነው አማራጭ ምናምን። የሰውነት ክብደትሽ መድኃኒቶቹ በጣም ነው ለውጥ እያመጡብኝ የነበረው። ከዛም ግን ይሄ በጣም ግን ላይክ እኔ ባይዘው ይሄ የስጋ ባዳ ነው የሆነ አላ ተወፍሪዋለሽ ትከሻዋለሽ ምንም ስጋ ባዳ ነው። ዋናው ያንቺ ጤና ነው። በሰላም እኮ ጠዋት ተነስተሽ ወጥተሽ መግባትን የሚያክል ነገር የለም ባይዘው ምንም። ብዙ ጊዜ ከጭንቀት ጋር ሲያያዝ ያው የኪሎ መጠንም ግማሹ ሲከሳ ነው የምታውቂው፣ ግማሹ ደግሞ እንደዚህ። እኔ በመድኃኒቶቹ በጣም ነው የወፈርኩት። መጀመሪያ ህክምናውን ስጀምር እንደነገርኩሽኝ 45 ኪሎ ነበርኩኝ። ወደ በቃ ህክምናውን ስጨርሰው በቃ የሆነ ከሁለት ዓመት ምናምን በኋላ 73 ኪሎ ነበርኩኝ። ኮምፕሊትሊ በቃ ማላውቀው ሰው ነው የሆንኩትኝ በፊዚካል እንትኒ ማለት ነው። እና ይሄ ህክምናው ትንሽ ተሳካ። ይሄ ሾኩ ማለት ተሳካ። ምን ያህል ጊዜ ወሰድሽ? እሱ እንዳልኩሽ 8 ራውንድ በሳምንት ሁለት እየተደረገ ነው። አማኑኤል ተኝቼ ነው ይህን ህክምና የወሰድኩት። አማኑኤል ሆስፒታል በጊዜ አማኑኤል ሆስፒታል ብቻ ነበር የነበረው። ሌላኛው የሆነ ሆስፒታል የኮሮና የገባ ጊዜ ነበር እና የኳራንቲን ሴንተር ነገር ተደርጎ ነበረ። ሌላም ሆስፒታል ነበረ በኮሮና ጊዜ ማለት የዛሬ 3 ዓመት ገደማ 4 ዓመት ገደማ። እና ይሄ እንደዛ ተሳካ። ግን ይሄ የዚህ ህክምናው ሳይድ ኢፌክቱ ደግሞ የመርሳት ችግር ያመጣል። እሱ በቃ የተሆነ ከህክምናው በፊት እና ከህክምናው በኋላ የነበረውን የተወሰነ ጊዜ እንድረሳ አደረገኝ። ምንም ኮምፕሊት ህክምና ሂደቶቹ ነው እንጂ ሌላ በቃ ህክምናው የራሱ ይሄ የሾክ ቴራፒ ያልኩሽ እንትኑ ማለት ሳይድ ኢፌክቱ እኔ ላይ እንደዛ አመጣብኝ። የመርሳት ችግር ምንም ማስታውሰው ነገር የለም በእውነት። ኦልሞስት ከዛ በፊት የነበረን አንድ ዓመት ከዛ በፊት የነበረ ከህክምናው ቀጥሎ የመጣውን አንድ ዓመት ምንም ማስታውሰው ነገር የለም በፊትና በኋላ። እና በቃ አብረኝ የነበሩት እህቶቼ ቤተሰቤና ጓደኛዬ ያልኩሽ እሷ ነች ፊልም ያደርጉልኝ የነበረው አለ ህይወቴን። እና አንዳንድ ጊዜ ሆነ እንዲህ ስናወራ ምናምን ከሰው ጋር ውይ በረሳሁት የምትይው ነገር አለ። ኧረ ባላስታወስኩ በረሳሁት ተምር ጥሩ ስሜት አይደለም። ህይወትሽ ውስጥ ባዳነት ነው የሚሰማሽ ይሆናል አይደል? የሆነ በቃ ምንም አታስታውሽው ነገር ሲኖርና የሆነ ሰው መጥቶ እንዲህ አድርገሽ ነበር እንደዚህ ነበር እንደዚህ ሆኖ ነበር ምናምን ሲልሽ በቃ በህይወትሽ ውስጥ ባዳነት ነው የሚሰማሽ። ምንም ጥሩ ስሜት አይደለም እሱ። እና የራሱ የሆነ እንትን አለው ቁስል አለ። በእርግጥ ጥቅምም ቢኖረውም ይሆናል ደስ የማይል ነገር አለ። እኔ በጣም የጎዳኝ የሆነ በጣም እንዲከብደኝ ያደረገው ወደ ግቢ ስመለስ ይሄ መርሳት ችግሩ ነው። ይሄ ከዚህ በኋላ በቃ ይሄ የኢሲቲውን ከወሰድኩኝ በኋላ መድኃኒቶቹም አሁን ያለሁበት መድኃኒት ላይ ሆነ በቃ ይሆናል አይደል እየተስተካከለ ከዛ በኋላ ህክምና የለም። ከዛ በኋላ መድኃኒቶች ላይ ነኝ። አሁንም እስካሁን ድረስ መድኃኒት ወስዳለሁ፣ ክትትል አለኝ በየወሩ ከሱ በኋላ ከዛ በኋላ ከሾክ ቴራፒ በኋላ አላቆምኩም ህክምና። ከዛ በኋላም ነበረ እየታከምኩኝ ነበር። ግን በቃ የሆነ ተስፋ የሚሰጥ አይነት ሆነ፣ ለውጥ እያሳየው መጣው። ድብርቱም ሲመጣ የሚቆይበት ጊዜ እየቀነሰ መጣ። ፍሪኩዌንሲው አላ እየቀነሰ ብቻ የሆነ ለውጥ እያሳየው መጣውኝ እና ያኔ በቃ ዝግጁ ነኝ ብዬ ሳስብ ወደ ትምህርት ተመለስኩኝ። ትምህርት ቤት ስመለስ በቃ የሆነ
እንዳልኩሽ ድንገት ነው ብድግ ብዬ ሄድኩትኝ ማንንም የሚያውቀው ነገር የለም የሚረዱሽ የነበረው ማለቴ እንድታስታውሽ ይምልሽ አንላንቺ ይነግሩኛል ይነግሩሻል አዎ ምን አረኩኝ ምን ነበር ያረኩት እንደዚህ ምን ሆነ ይሆናል አቀ ጠይቃለሁ እሺ ምን ተደረገ ምንም አውቀው ነገር የለም ስልሽ በቃ ኮምፕሊትሊ እንደ ፊልም ነው የሚነገረኝ ያ የነበረው ያ ጨለማ ጊዜ አልኩሽ እንትን አሁን ምን ነግርሽ አንዳንዱንም እንደ ነው በቃ እንደ ፊልም ነው በቃ እነሱ እንደዚህ ያርገሻል እኔ ያው በቃ ይሆናል አይደል እንዴ ለዛ ነው ማለት ነገር አይ እንደዛ ሳይሆን ግን በዛ ጊዜው ላይ ተዋወቅኳቸው ሰዎች ግን አላውቅም አሁን ለምሳሌ በዛ ጊዜ ከዛ በፊት እንዳልኩሽ አስተማሪዎችም ነው አንዳንዶቹ ራስቻለሁ ጓደኛዬ ነበረች ፊልም እንታረገልኝ ይሄ እኮ እንትን አስተምሮናል አስተማሪያችን ነው እንደዚህ በጣም ለኔ ቅርብ ያልነበሩ ሰዎች ራስቻለሁ የተጣላውትን ሰው ምናምን ራስቻለሁ ጥሩ ምን እንዳወራው አላውቅም ነው የነገር ተሻለ ምን እንደነበረ ማውቀው ነገር ነው የለም እሱን ጓደኛዬ በጣም የልብ ጓደኛዬ ምሷ ስለሆነች እሷ ፊል ታረግልኝ ነበር እንደዚህ እንደዚህ በቃ ይሆናል ትነግረኛለች በቃ ህይወቴን እነሱ ነበሩ የሚተርኩልኝ የነበረው በዛ ጊዜ ውስጥ የነበረው የህክምና የነና የነበረው ምናምን ነገርም ደግሞ እህቶቼ እናቴ እንደዛ ነበር እነሱ እንትን የሚሉት በጣም ሰፖርቲቭ ናቸው በጣም ፕሮቴክቲቭ ናቸውና እንደ አጋጣሚ ሆኖ ማለት ነው ለኔ ነው ኮሮና ኳራንቲን ተጠቀመው በአዋ ኮሮና ተሳተፈ አው እንደጋጣሚ ሆኖ እኔ እንትን ካልኩኝ በኋላ ማለት ነው አንድ አመት ሌላ ማረፍ ይጠበቅብኝ ነበር ከኮሮና በኋላ አይ ኮሮና ባይመጣ ኖሮ አዎ ቪዝዶ ያደረኩበት በኋላ ነው የተጨመረና ያ ተጨማሪ ጊዜ ለኔ በጣም ጠቅሞኛል እንዳልፍና ነገሮች እንትን እንድልምና ማለት ነው ከዛም በቃ ወደ ግቢኑ ከግቢ ሁሉም ተማሪ ወጥቶ ነበር ተዝካለሽ በኮሮና አዎ ንግቡ ሲባል በቃ እኔም ዝግጁ ነበርኩኝ ማለት እሺ አልኩኝ ተመለስኩኝ ነው እና ባስራሱስታው እሺ አዎ ስመለስ በቃ እንዳልኩሽ ኮምፕሊትሊ ፊዚካሊ ተቀይሬያለሁ እሺ በቃ ማንንም ያውቅ የለም ያለብኝን ኬዝ ሰው ሲጠይቀኝም ጨጓራዬ ነው ማለት ማንንም ምን ስለማንም ለአስተማሪዎችም የተናገርኩት ነገር የለም መጣቀው አንድ ጓደኛዬ ብቻ ነች እንዳልኩሽ እሷ ደግሞ አሁን ባሽ በለጠችና ኢንተርንሺፕ ነበር የምትሰራው የገባውትም አዲስ እንትን ነው አዲስ ባች ውስጥ ሆነ ማለት አሁን ይሄ የህክምና ባለሙያዎቹ ተስማምተው አሁን ከዚህ በኋላ ክላስ ከብታ ብትማር ምንም ችግር የለውም ምናምን ነገር ብለው ለቤተሰብ ተናግረዋል ስልሽ ዊዝድሮ አደረኩኝ በቃ ተመለስኩኝ ችግር የለውም ችግር የለውም ትንሽ ላይ ሳይድ ኢፌክት ማለት በቃ ጥሩ ጦይነት ላይ ስላለሽ ተመልሰሽ ማለት ትችያለሽ በቃ ተመልሽ መማር ይችላል ችግር የለውም በምስልሽ በቃ ስቴብል ነበርኩኝ ምንም እንትን የለውም ምናምን ከዛም ተመልሼ እንትን አልኩኝ እንዳልኩሽ አዲስ ኢንቫይሮንመንት ውስጥ ነው በጣም እና ግማሹን ሴሚስተር ነው መማሪያ ያኛውን ግማሽ ሴሚስተር ተምሬ ስለነበረ የሆስፒታሉን ፓርት ነው አሁን አብሬያቸው መማሪያ ነበረው እና በቃ በግሩፕ ያደረጉ ነው የሚያስተምሩሽ እና አዲስ ግሩፕ ውስጥ ነው የገባሁት ልጆቹን አላቅም ጁኒየሮቼ ናቸው አብዛኛዎቹ ጓደኛ የለኝም ጓደኛዬ እንዳልኩሽ ሌላ ባቾች ናቸው አሁን ሲኒየሮች ይሆናሉ እንዳልኩሽ ራስቻለሁ ትምርቱን ጣጣዋት የዛና አመት ትምርት ማራለሁ እሺ ማታ ደግሞ ራሴን አስተምራለሁ የራስዎት በጣም ስትረስፉል ነበር ከምነግርሽ በላይ ማለት ነው በጣም ብዙ ነው የሜዲሲን ትምርቱ ራሱን ችሎ ኢማጅን ሁለት አመት ደግሞ እንደዚህ እንትን ይያልሽ ጀግል ማድረጉ በጣም ከባድ ነበር ኦን ቶፕ ኦፍ ዛት ማንንም በቃ ለርዳታም ለመጠየቅም ምግባባው ሰው የለም ልጆቹንም በቀን አላ አስተማሪዎችንም በግልጽ አልተናገርኩም በጣም ከባድ ነበር በጣም ብዙ ጊዜ በቃ ተስፋ ቆርጬ አቆማለሁ የምልበት ጊዜ ነበር ከድብርቱ በተለይ ደግሞ ጭንቀት በቃ መጣብኝ ኤንዛይቲ በጣም መጨናነቅ ጀመረ ቀንም ተማሪዎች ከዛ ማታ ደግሞ አዎ በቃ በዛ እሱማ በቃ በጣም የሚጨንቀኝ ነበር ዶርም ተጠኛይ ስላይብራሪ ነበር ተመልሼ ስመጣ እንትን ገባሁኝ ተከራይቼ ነበር እና እናቴ አብራኝ መጣች እሺ አብረን በቃ ጓደኛዬ እና እናቴ ነበረች እሷን ያው ግቢ ውስጥ ኖርም ነበር ግቢ ውስጥ አንኖርም ነበር ያው ለኔም በቃ የሆነ ኮምፎርታብል የሆነ ኢንቫይሮንመንት እንዲኖረኝ ቤት ተከራይቼ ከማዘሬ ጋር ነበር ምኖር የነበረውና እንደዛ በቃ በጣም ብዙ ሞመንቶች ነበሩ በቃ ተስፋ ቆርጬ አልችልም ያልኩበት ግን እህቶቼ እናቴ ምናምን ያንን ጨለማ ጊዜ ካሳለፍሽ ምንም ነገር አያቀጥሽም ብለው በጣም ያበረታቱኝ ነበር እንደዛ እንዳልኩሽ ኳሊ በጣም ከባዱ የሚባለው ነው እሱ እንደምንም ቤት ተፈተንኩኝ እሺ እሱ ከተፈተንኩ በኋላ ኢንተርንሺፕ ተገባ እሺ እና ኢንተርንሺፕ እሱ ከበደኝ
የከበደኝ እሱ ዲዩቲ አለው እና ዲዩቲ ደግሞ 36 ሰዓት ነው የኢንተርን ዲዩቲ በሳምንት ነው አንድ ቀን ዲዩቲ ስትገቢ 36 ሰዓት ነው የምትቆዩ እሺ ጠዋት 2 ሰዓት ትገቢያለሽ እሺ ትወያለሽ ታድሪያለሽ ከዛም ነገም ያው ትቀጥያለሽ ስራሽም ማለት ነው 36 ሰዓት ነው የሚሆነውና እኔ በዛ ሰዓት ላይ የወሰድኳቸው አሁንም ወስዳቸው መድኃኒቶች ማታ ማታ ሰዴት ያደርጉኛል በጣም በጣም ነው እንቅልፍ የሚያስቀኝ ያስተኛል ለዛ በቃ በጣም እንቅልፌ አው ዲስትራክትድ ሆነ በጣም በቃ ሌሊት መስራት አለብኝ ነው በጣም ዲማንዲንግ ነው ኢንተርንሺፕ ቤት ነበር የወጣሽ እዛው ዩኒቨርሲቲያችን ሆስፒታል አለ ህይወት ፋና የሚባል እሺ እዛው ነው እሰራ የነበረውና ከዛም በቃ በጣም ከበደኝ ያኔ በቃ ለአስተማሪዎቹም ለዶክተሮቹም እናም ተናገርኩኝ ያለውብኝን ኬዝ እናምናም ያኔ በቃ በጣም ደነገጡ እነሱም እናምም እንዴት እስካሁን አልነገርሽ ጊዜው ሰጂ አርፈሽ ታከመሽ እናምም ተመልሰሽ በዚያ አጋጣሚ ሀረማ ዩኒቨርሲቲ በጣም አመስገን ፈልጋለሁ አስተማሪዎቹን ዶክተሮቹን ሁሉንም ስታፉን አመስገን ፈልጋለሁ በጣም ከምልሽ በላይ ሰፖርቲቭ እና የሆነ ያለብኝን ችግር ከተናገርኩ በኋላ በጣም ሰፖርቲቭ ነበር የነበሩት ለኔ ከዛም አረሄድ ተመልሼ መጣሁ ለሁለተኛ ጊዜ 3 ወር ምናምን ነገር ረፍት ተብሎ ተመጣ የሆነ በጣም በቃ የሆነ እንቅልፍ ማጣቱ የስራው ስትረሱ ምናምን ከአዲስ እንትን ብሎ ነበር 3 ወር ነገር ሰጡኝ በቃ ሂጂ ረፍት አርገሽ ነው ተባልኩኝ እሺ ወደ አዲስ አበባ መጣሽ ወደ አዲስ አበባ መጣሁኝ እዚ እና በዛ ሰዓት ላይ ነበር እነተኛ እኔ ላይ የመዳኔን ይሆናል አይደል ሰራሁኝ የምለው በዚህ በነበርኩበት ጊዜ ላይ ነው ምልሽ ተመልሰሽ በመጣሽበት ሰዓት ምንድን ነው ያደረግሽው በቃ ያንን ጊዜ ሁላ እየተጋገምኩኝ ራሴን የምጠይቀው አንድ ጥያቄ ነበር በቃ ከፈጣሪ ጋር ጣላለው አማርራለው ለምን እኔ በቃላ ዋይሚ ለምን እኔ በተለይ ደግሞ በቃ ጓደኞች ተመረቀው ካች በላይ ሆኖ ስታይና በቃላ ምን አጥፍቼ ነው እኔ ለምን እኔ ይሄ ሆነ የኔ እና በጣም ማማረው ከዛም የሆነ ቀን ትንሽ ላይ በጣም በቃ ኤግዛክት ሰዓቷንም ሞመንቷንም አስተውሳታለሁ ይሄንን ህይወቴን ስለቀየረች ማለት ነው እሺ ዋይሚ የሚለውን ለምን እኔ አልሆነም የሚል ጥያቄ መጣ ይሄ ነገር እኔ ላይ ከመሆን ምን ያግደዋል ምን ይለየኛል እኔን አንቺ ላይም ሊሆንብሽ ይችላል እኔ ላይም ሊሆንብኝ ይችላል እኔ ላይ ሆኖ ነገር አንቺ ላይ ሊሆን ይችላል አንቺ ላይ ሆኖ ነገር እኔ ላይ ሊሆን ይችላል እኔም ሰው ነኝ አንቺም ሰው ነሽ ምንም የሚለየን ነገር የለም ለዚህ ይሄን እንደዛ ብሎ መጠየቁ የቪክተም ሜንታሊቲ ውስጥ አላ ራሴን ያስገባይ ነው እንጂ በቃ ያለው ነገር አክሴፕት አድርጌ በቃ ሙቭ ኦን ማድረግ አዎ ችግር አለ ይሄ ችግርን እንዴት ሶልቭ ላድርገው እነዚህ ያለብኝ ችግር ከአንድ አንድ ነገሮች ሊገደበኝ ይችላል ግን ደግሞ ለዛ ነገር በቀጥታ መንገድ እንደሌላ ሰው መሄድ ባልችል በአላ አቋራጭ መንገድ ፈልጌ መንገድ አድርጌ እደርስበታለሁ ምንም ይሄ ነገር አይገድበኝም ምን ጀመርኩኝ ያኔ ነው በቃ ያ ሰዓት ላይ ስዕልም በቃ ስዕል መድኃኒቴ ነው መጀመሪያ ላይ ነግሬሽ ስዕል በጣም ወደደ ስዕልን እንደ መድኃኒቴ ነበር ስጠቀም የነበረው ትስይ ነበር በጣም ስል ነበር በቀን አንድ ስዕል ስል ነበር እና ምን በነበርሽባቸው ጊዜያት ነው ያቺ 3 ወር ነበር ምስል በቃ የሆነ በዛ ሰዓት ላይ የሚሰማኝ ነገር ነው በቃ ስዕል ስስል ጭንቅላቴ ጸጥ ነው የሚለው ምንም ነገር በቃ ይሁን አላ ሰላም አለው ለኔ መድኃኒቴ ነው እና ግን የስዕል ዶክተር ነው እንዳንድ ሜዲኬሽን አገለግለ በቃ በጣም ቴራፒ ራሱን ችሎ ቴራፒ ነበርና ከዛም ቲክቶክ ጀመርኩኝ በዛ ሰዓት ላይና የጀመርኩት የነበረው እንደዛ ሰሎችን ነበር ሼር ማድረግ የነበረው ሰሎችን ሼር ያደረኩኝ ከዛም እየተባለ ደግሞ ለምን እንተን አለለም አልኩ ለምን እኔ ያን ገና ህክምናዬን ስጀምር የሚሆነ ሰው በቃላ አልፎት ያለፈው ሰው እንደዚህ ብታረቂ እንደዚህ ያጋጥምሻል ግን ደግሞ ይታለፍና ደግሞ እንደዚህ ይሆናል የሚል ሰው ቢኖር ኖሮ ምን ያህል በቃ ይሆናል ያጠነክረኛል የሚለው ሐሳብ መጣና እኔ በቃ have to speak up ያ ሰው መሆን አለብኝ እኔ አንድ ሰውን እንኳን ቢሆን የምጠቀመው መሆን አለብኝ ብዬ በቃ የሆነ ቪዲዮ አለ ሰራሁ እሺ እህቶቼ እንዳልኩሽ በጣም ፕሮቴክቲቭ ናቸው በጣም ኮንሰርንድ ሆኑ እንዴት ነው አሁን ይሄንም ሶሻል ሚዲያ ላይ ፖስት ታደርጊው እንዴት ይቀበሉታል
ቡሊ ቢያደርጓ እናላ ተቀባይነት ምን ትንሉሽ ይችላል መጥፎ ነገር ኔጌቲቭ ነገር ልትባይ ትችያለሽ ሌብል ልትደረግ ትችያለሽ ናምና እኛ ሀገር እንግዲህ ያው ከአይምሮ ጤና ጋር ሲያያዝ ይሄ እንደ ቀንድ እንደ ሄላል አይደለ በቃ ቅንጦት ነው የሚታየው የህመም አይነት ማለት ትባያለሽ ተጠጫለሽ ምንድን ጎደለብሽ በሚል ማህበረሰብ መካከል ስለዚህ ነገር አስቶ መነጋገር ከባድ በጣም እና እሱ በጣም አሳስቧቸው ነበር በጣም ነው እንትን ያሉት ከዛ ምን ይሁን በቃ የሆነ ማረግ አለብኝና በዛ በሰዓቱ ላይ ጭንቅላት ላይ ነበረው ከልጅነት ጀምሮ እመኘው የነበረው እንዳልኩሽ ሳይኪያትሪስት መሆኑና ለኔ በቃ ሜንታሊቲ እየተቀየረ መጣ አስተሳሰቤው ላይ እየተቀየረ መጣ ምናልባት እኮ ፈጣሪ ይሄንን ነገር እንዳልፍ ያደረገኝ ሁለቱንም ጎን እንዳይሆናል የተሻለ በቃ ዶክተር እንደሆነ ይሆናል ይሆናልላ የታማሚውንም ጎን ያካሚውንም ጎን እንዳይሆናል በቃ በተለየ ለተሻለ ነገር እኮ ሊሆን ይችላል መፍትሄ እንደሆነ እኮ ሊሆን ይችላል እዚህ ጋር ህክምና እየጠነሽን በዚህ ህመም ውስጥ ያለፍሽ ነው ያለሽ አዎ እና ለዛ ይሆናል እኮ ፈጣሪ እኮ በቃ ይሆናል ህልሜ ላይ ስደርስ the best version of me በቃ በጣም በቃ እና አይደል ይሆነ ያለኝን ፖቴንሻል ሁሉ መስጠት የምችል በጣም መርዳት የምችል በጣም የምትረዳ ዶክተር እንደሆን ይሆናል ይሄንን ጊዜ ያሳለፍኩት አላ የሆነ ነገር እንዴት ነው እንትን ሲበዛብሽ ቋ ይሆን ድንጋይ ከሰል እንኳን እኮ በጣም ፕሬሸር ሲበዛበት ምን ይሆናል ዳይመንድ ይሆናል እና በቃ ይሄ ሁሉ ነገር የተሻለ እኔን ጠንካራ ሊያረጋኝ ነው የሚል ነበር ሜንታሊቲ ነበረኝና በእንደዛ ወደ ቲክቶክ አካውንቴ ላይ ሼር ማድረግ ጀመርኩኝ ምናምን እኔም በቃ በጣም ጥሩ እንትን ላይ ሆንኩኝ ራሴ ላይ በጣም መስራት ጀመርኩኝ የተለያዩ መጻፎች ማንበብ ጀመርኩ የሚጠቅሙ በቃ የሆነስ ምበላውን አበላሊን ማስተካከል በቃ በጣም ኮንሺየስ ጸሃይ መሞቅ ጀመርኩ ቪታሚን ዲ ሰፕሊመንት በቃ ይሆናልላ የተረዳሁት ነገር የፈለገ አይነት መድኃኒት ብትወስጂ የፈለገ ዶክተር ጋር ብትመላለሽ የፈለገ ሰው እርዳታ ቢሰጥሽ አንቺ ያንን እርዳታ ለመቀበል ፈቃደኛ ካልሆንሽ ወይም ደግሞ ያስፈልገኛል ብለሽ ካላመንሽበት ማለት ነው ለውጥ አይመጣም ምንም ማለት ነው መጀመሪያ አንቺ ፍላጎት ምኖርሽ ይገባል ያንን ነገር መፈለግ አለብሽ ከዛም በኋላ ላይ እኔ በቃ በራሴ ማፈርም አቆምኩኝ ምንም ይሄ ነገር እኔ ፈልጌው አይደለም የመጣብኝ አሁን ነው ገባሽ የሚታፈርበትም ነገር አይደለም ምንም አልሰረቅኩ ነገር ይሆናል አዎ አልሰረቅኩ ምን አላልኩ ምንም ፈልጌ ያመጣሁት ነገር አይደለም ይሄ ልክነሽ ከዛም ደግሞ ከምንም ነገር ያቆመኝም አይደለም እንዳልኩሽ በቃ በቀጥታው መንገድ ላይ ሰው እንደሚሄደው መሄዱን ባልችል ለራሴ ደግሞ አቋራጭ እየፈጠርኩኝ ከዛ ቦታ ደርሳለሁ ምንም እንትን የሚል በቃ እንደዛ የሚንታሊቲዎች ላይ መدرس ጀመርኩኝ ከዛም በጣም በቃ ጥሩ ቦታ ላይ ሲሆን ተመልሼ መጣሁኝ ወደ ግቢ እና ወደ ግቢ ስመጣ ሶስት ወሩን ጨረስኩኝ በጣም በቃ ጥሩ ነበር እንዳልኩሽ በጣም ራሴ ላይ ሰራሁኝ ስሩንም ስላለው ሶሻል ሚዲያ ላይም በጣም ጥሩ ነበር የሚያቆሰው ሲያዩሽ እንዴ ምንም ብላላል በጣም ብዙ ያንን ቪዲዮ ከፖስት ካረኩኝ ባይ በጣም ብዙ ነው የደወለልኝ ኢቭን ሃይ ስኩል ማቃቸው ሁላ ደውለው እንዴት ምናም በቃ እንዳልኩሽ በጣም ሳቂታ ነኝ በጣም ተጫዋች ነኝ በቃ ምናም በጣም ነው እኔ ኢቭን በቃ ነኝ እናቴ ምን ትላለች ሶይረን እኮ ከጅብ ጋር ራሱ ቢከቷት ጓደኛ አርጋው ተወጣለች ነው ግን በቃ ያን ያህል ከማላቁ ሰው ላገር ምግባባ ተጫዋች ሳቂታ ነኝና ለደቂቃ ተረጥሪ የሚሆነ እንደዛ አይነት ነገር ይኖራል ብለሽ ተከለሽ ያ ሃይ ስኩል የሚያውቀኝ ሰዎች ነው የደወሉ እንዴት ነው ምን በቃላ እንዴት ነሽ አሁን ምናም በቃ ደንግጦም ነው አረዳናል ይሁን በታሪ መስከን ከሆንኩ በጣም ጥሩ ቦታ ላይ ነው ያለሁት ምናም ግቢም የሚያውቀኝ ነው ያኔ ተመልሼ ወደ ግቢ ስመጣ እንዳልኩሽ የሆነ ፊዚካሊ ምናም ለውጥ ነበር በጣም ብዙ ነገር አጋጥሞኛል በዛ ራስ በፊዚካል አፒራንሳችን ይሆናልላ ወልዳን የመጣችው ማህም ይሆናልላ ከዛም አንዳንዶቹ ኢቭን እንደማያውቁኝም አክት አድርገዋል ሰላም አለሽ ነው በቃ ይሆናልላ አቁሽ አላወኩሽም አይነት አላ በቃ ያን ያህልም እንትን አለ ግን እኔ እንዳልኩሽ ይሄ ፊዚካሉ ምናምን ለኔ ፕራዮሪቲ ማልነበረም እንትን ማልነበረም ምን ከነበርኩ ላይምሮሽ ነው ሁሉ ነገር የሚቀድመው ለኔ ካሳለፍኩት ቁስል አንጻር ይሄ ምናምን ምንም አይደለም ለኔ ተራ ነገር አዎ ተራ ነገር ነው ምንም ስጋ ባዳ ነው እንዳልኩሽ ነው እናቴ ጠዋት ተነስተሽ እኮ በቃ የሆነ ጥሩ ስሜት ተሰምቶሽ ለመንቀሳቀስ ራሱ መቻል ለኔ በጣም ትልቅ ነገር ነበር በዛ በሰዓት ላይ ምንም የሚመስለኝ ነገር አልነበረ ከዛም በቃ እንደዛ ወደ ተምርት የመጣሁኝ ስመጣ እሺ ማስረጃዎችን እንዳለ አጽፌ ነበር የመጣሁት ተመልሼ መጣሁ ከዛም አዩ ምናምን ምን ተወሰነ ያው መወስዳቸው መድኃኒቶች በጣም ዘዴት ስለሚያደርጉኝ የማታ ዲዩቲውን ቅዳሜና እሁድ እንድሰራ ቀንቀን
ቀዳሚ ነው አላርፍም ነበር ቀዳሚ ነው እየገባሁኝ ኮንቨንሴት እንዳደርገው ያው ምማረው ነገር እንዳያመልጠኝ ነው ገባሽ አይደል እንደዛ እያደረኩኝ እንድማር ተደረገ ማለት ነው እንደዛ ኢንተርንሺፕን ጨረስኩ እሺ ማን ያል ግዜ ቆይሽ ኢንተርንሺፕ ላይ ያው እንዴት ነው ያደረጉልኝ የነበረው ሶስት አንድ አታችመንት ላይ ሶስት ወር ነው ምን እንትን የምንለውና ያ ያመለጠኝን ግዜ ዲ ሲሰጥሽ ወይም እንትን ስትዲሌ ስታደርጊ ከተመረቅሽ በኋላ ማለት ነው ተሰራታለሽ ያቺን ሶስት ወር እና እንደዛ ነው የተደረገው ተመረቅኩኝ ከዛም ያቺን ግዜ ዲ እንዳለበት ሰው ዲ እንዳደረገ ሰራሁት ማለት ሆስፒታል just በቃ የሚፈልገው አንቺ ያ ፊልድ ላይ ሶስት ወር መስራትሽ ነው እንድታውቂ እንደዛ ያንን እንትን ያደረኝን ያመለጠኝን ግዜ ነበርውን ሰራሁት እንደዛ በእንደዛ አለቀ ምንም አንድ ነገር ሳይቀር ማለት ነው ምንም ነገር ሳይቀር ፈጣሪ ይመስገን በጣም ተራስኩኝ አዎ ከዛ በቃ እንደዛ ነው በጣም ደስ ይላል በጣም ትልቅ ነገር ነው እንግዲህ ከዛ በኋላ የዲፕሬሽን ሲነሳ ድባቴ ሲነሳ ቀጥሎ ሊነሳ የሚችለው ነገር እንዳልኩሽ ሱሳይድ ራስን የማጥፋት ነገር ነው ብዙ ጊዜ እዚህ ጋር ያው ክፍተትም አለ በያስባለሁኝ ወላጅም ስለዚህ ነገር በቂ ግንዛቤ ላይ ኖሮ ይችላል ልጅም ደግሞ ስሜቱን አውጥቶ መግለጽ አይችልም ይሆናል አይደል ምናልባትም ደግሞ ሲገልጽ ምንድነው ምን ሆንክ ይሄን ያህል በቃ ተበላለ ተጣለ ምንድነው የጎደለብ ነገር እስቲ ነው እኛ ያስቀራንብ ነገር ነው የሚባለው በቁሻ እኛ ሀገር ላይ አሁን ነው እንጂ ሰው ራሱን ይያወጣ እንደዚህ ነው ይሄ እንደዚህ ነኝ የሚለው እንጂ ይሄ ነገር ብዙም ተቀባይነት ነገር ያለው አይደለም እንደ ህመምም አይታይም በጣም ትልቁ ነገር እና አንዳንድ ወላጆች እንግዲህ አይተሽም ከሆነ አላቀም እኔ ራሴን አጠፋለሁ ምናምን ነገር ብለው ወላጆች እንደ ቀልድ ያዩት ነገር ልጆቻቸውን ያሳጣበት ጊዜ አለ እና ስለ ሱሳይዳል ቶት አንቺ ምን ታያለሽ እስኪ እንደው ምናልባት እዚህ ቪዲዮ ላይ ስለምትሰሪ በቲክቶክ ላይም ስለምትሰሪ እንደዚህ አይነት ሜሴጆች ይደርሱሽ ነበር ወይ እንደዚህ አይነት ቶታል እንደዚህ አይነት ፍላጎት አለኝ ምን ላድርግ ብለው ወደ አንቺ የሚመጡ ሰዎች አሉ ወይስ እነሱን ካሉ እስቲ ሼር አድርጊ ቲክቶክ ላይ በኢንስታግራምም ነው ማለት ነው በጣም ነው ማወራው ሜሴጆች ይደርሱኛል ምክሪን ሰጣለሁ ምችለው ምን እናርግ እንደዚህ እንደዚህ እየተሰማኝ ነው አብዛኛውን ጊዜ እንደዚህ የሚሉኝ አሁን እንደዚህ በጣም ደብሮኛል ምናምን ብሎ በቃ የሆነ የድብርት ወይም የጭንቀት የሆነ ነገር እንዳለ እና ግን ምን እንደሆነም ይሆናል አይፈሩታል ሄደው መታከሙን ይፈሩታል ስሙን ስለማይፈልጉት ከዛም ደግሞ በቃ እንደ እንደው የሚገርምሽ ትላንትና የሆነ ሜሴጅ ተልኮልኝ ነበርና ልጅቷ በጣም ይደብረኛል እንደዚህ እንደዚህ ናምናምና ማለችኝ ለምን ህክምና ቦታ አትሄጂም ህክምና ቦታ ሄደሽ ታይ ናምናም ነገር አልኳት እሺ ለምንም ያሳመንኳትኝ እንትን እንድትል ችግር እኮ የለውም አንዴ ሄደሽ ምንም ከባድ ነገር የለውም ንግግር ነው ጠይቆሽ ራማ አንድ ጥያቄ እንትን ነው ይሆናል እንደዛ ነው ምን ተናልኳት ሄደሽ ነው ከዛ ቆይቷል ከትንሽ ጊዜ በኋላ የሆነ መድኃኒት ታዘዙልኝና ፈራሁኝ መውሰድ ነው ለምን ነው ማልኳት እሺ ስላት በቃ እድሜ ልክሽ ነው መተውስጆ አታቆሚውም አሉኝ መወለዳት ትችይም አሉኝ ምናምን አማልች ማን ያለሽ ምንድነው ያዘዙልሽ በጣም ነው ደነገጥኩት ምክንያቱም ላይክ ምንድነው የታመመች የሆነ ነገር ልሻ በጣም ደነገጥኩኝ ምንድነው ማን ያለሽ ናም ስላት የታዘዘላትን ፎቶ አንስታላከችልኝ ሳያው የድብርት መድኃኒት ነው የታዘዘው ለሁለት ሳምንት ነው የሚለው እና ካንዶር በኋላ ቀጠሮ እንደዛ ነገር ነው የሚለው ነው ግራ ገባኝ ወዴ እንደዛ እኮ አይደለም ይሄ መድኃኒት የታዘዘው ለድብርት ነው አንደኛው ሌላኛው የታዘዘልሽ ለእንቅልፍ ነው እና እኔ እስከማውቀው ድረስ ይሄ ለዘላለም የሚወሰድ አይደለም በጣም ብዙ ሰው የማያውቀው ነገር ሚዳን በሽታ ነው ድብርት ሚዳን በሽታ ነው ትድኛለሽ ሚዳን በሽታ ነው የሆነ ህክምናውን በስተክክል ካገኘሽ ትድኛለሽ እና ለዘላለም የሚያስወስድሽ ነገር የለም ከመውለድ ጋር የሚያገናኘው ነገር የለም አይ አይዞሽ ይሄ የታዘዘልሽ መድኃኒት እንደዚህ እንደዚህ ነው አትፍሪው ሰጂው ክትትልሽንም አርጊ ምናምን ነገር አልኳት እሺ እና እንደዚህ ምንም አለ ህክምናውን እንደዚህ ችግር እንዳለም ያወቁ ወደ ህክምና ቦታ ሄድ ካለው ነገር አንጻር መፍራት ነገር አለ ከመፍራት መድኃኒቱንም ከመፍራት ሌብል መደረጉንም ከመፍራት ከዛም ደግሞ በቃ የሆነ እንትን አለብሽ ተብሎ መባለንም የመፍራት በጣም እሱም አለ
እና መናገር የምፈልገው ነገር ኢትስ ኦኬ ችግር የለውም ይዳናል ይሆናል አንዳውም ይሆነ እዚያ ሆነ ያለውበት ላይ ስደርስ እንዳልኩሽ ነው ድሮዋን ራሴን በጣም ነው ማዝንላት ቀደም ብዬ ባረኩት ነው ብዬ መመኘው ስለሽ ህይወት እንደዚህ አይደለም መኖር ያለበት የድብርትን ቁስሙን ያለበት ሰው ያውቃልና እንደዛ ሆነሽ አይደለም እንድትኖሪ ህይወት አለ አይደል እንደዛ በቁስል ሆነሽ አይደለም እንድትኖሪ የሚፈልገው ሙሉ ፖቴንሻልሽን አቺቭ ሳታደርጊ ወይ ባጭር ጊዜ ያለ ጊዜሽ ሞተሽ ነው እንደዛ አይደለም መሆን ያለበት መፍትሄ ያለው ነገር በጣም ቀላል በቀላሉ መፈታት የሚችል ነገር ሆኖ ማለት ነው እና ይሄንን እንደ ማህበረሰብም እንደ እንትንም መስራት ያለብን ነገር ነው አዌርነሱ ላይ መዳን የሚቻል ነገር ነው ችግር የለውም መዳኒቱም አለ ህክምናውም አለ እና በጣም በቃ ግልጽ ሆኖ መወራት አለበት ወላጆች በዚህ ጉዳይ ላይ ምን አይነት አዌርነስ ማለት መስማት አለባቸው ምንድነው ሊሰሙት የሚገባው ነገር ማለት አልጆቻቸው ቲኔጀር ይሆኑ ያደጉ ያሉ ወጣቶችም ልጆች ያሏቸው ምንድነው ማወቅ ያለባቸው ወላጅ ምን ማወቅ አለበት ብለሽ ታያለሽ እስኪ ወይ ደግሞ እንዴት መከታተል አለበት ልጁ ያው ወላጆች ከልጆቻቸው ጋር ግልጽ ሆነ የንግግር እንትን ቢፈጠር ጥሩ ነው መድረክ ይሆናል አይደለ ልጆች ላንቺ መናናቅና ምንም ይያልኩኝ ሳይሆን ይሆናል አይደል ካበሻ ስንሆን የሆነ መከባበር እሱ እንዳለ ሆኖ ግን የሆነ ግልጽ የሆነ ንግግር ሊኖር ይገባል ልጅሽ የሆነ ነገር ሆኖ እንዲሆንኩኝ ብሎ ሲነግርሽ ይድፋ ይጨምርብህ ምናምን ምን አባህ ጎሎብህ ነው ምናምን አይነት እንደዛ ነገር ከመሆን ይሆናል አው እሺ ለምን ምናምን ብለ ይሆናል አብለሽ የማውራት መድረኩ ለልጆች መስጠት አለብሽ ከመታስቢው በላይ አሁን ያለው እንተን ታናናሾቻችን ይሄ ጀነሬሽን በጣም ስትራግል ያደረገ ነው ከተዘጋጀር በርጀር ባንዳልኩሽ እኔም በጣም ብሰውን ነው ሰርፕራይዝ ያደረኩት እኛን ያለብኝን እንተን ስል ማለት ነውና ምታውቂው ነገር አይደለም ምልክት የለውም እንደ ሌላ በሽታ ከፊል ለፊት የሆነ ቁስል ሆኖ ወይ የሆነ ነገር ሆኖ ምታዩ ነገር አይደለም ራስሽን የሆነ ነገር ውስጥ ነው ምታገኙ እና ልጆችሽንም ጓደኛሽም ባለቤትሽም እናትሽም አባ የሆነ ነገር ምንም ነገርን ሚለይ አይደለም በሃይማኖት በዘር አይለይም ሴት ወንድ አይለም ህፃን ልጅ አይለም ሁሉንም እንትን የሚል ነገር ነውና ለዛ እንትን መሆን አለበት አዌርነሱ መፈጠር አለበት ይሄ ነገር ሲሰማሽ ልክ እንዳልሆነ መንፈሳዊ ነገሩም እንዳለ ሆኖ አላ በመንፈሳዊም ነገር እሱም በጣም ያግዛል እንዳለ ሆኖ እንትንም ይሄ ወደዛ መሄዱንም ካልቸሩን ማስተማር አሁን ለምሳሌ ጨጓራሽን ሲያምሽ ጸበል ጠጭበት ስትባይ ተጠጫለሽ ይጠጣሉ አን ችግር የለውም ለጸልይበት ለጸበል እንት እንድትቻልሽ ግን ደግሞ መዳይት መውሰዱን ደግሞ ሰው እንደብዳ አይሽማ መዳይት ልሰድ ብቲ ሌላ ነገር እንትን አይልሽም ግን አሁን ለምሳሌ የአይምሮ ህመምተኛ ሆነሽ እንደዛ ህክምና ቦታ ዲር ስትይ ጸበል ብትሄጂ ኦር እንደዛ የመንፈሳዊ ነገር ብቻ ነው እንደ ኦፕሽን ተደርጎ እንትን የሚለው ጎን ለጎን ሁለቱም ነገር መሄድ እንደሚችል አዌርነሱ መፈጠር አለበት ጭንቅላታችን እንደ ሌላው አካላችን አካል ነው እንደ ኩላሊትሽ እንደ ልብሽ ሊያመው ይችላል ለዛ እሱን መቀበል አለብን በቃ እሱም ደግሞ የኬሚካል መዛባቱ ወር በሆነ ነገር ሆኖ ሲታመም ማከሙን መቀበል አለብን ከመንፈሳዊ ነገር ጋርም አብረን ከባህላችን ጋርም አብረን እያስኬድም ማለት ነው ምክንያቱም ሁለቱም የሆነ እኔ አስተሳሰብሽን በጣም መዳኒት ነው ብዬ ስለማስብ ነውና ለራስ ስትጸልይ እንትን ስትይም እሱ የራሱ እንትን አለው ቤኒፊት አለውና አብረን እሱን በቃ አዌርነሱን ብንፈጥር ጭንቅላት እንትን ነው አካል ነው ሲያመው ወደ ህክምና ቦታ መሄድ የሚለውን አዌርነሱ ብንፈጥር በጣም ማለት ነው በቃ እሱ ቀላል ነገር ነው መሄድ አለብን በቃ ጉንፋን ሲያምሽ ወገብሽን ሲቆረጣጥምሽ ነው አመም እስቲ መርፌሉ ወገብልሽ ቀለል አርገን እንደምንሄደው ተነስቶ መታከም እንትን ብንል ከዛም በኋላ ላይ ደግሞ እሱም ነገር ደግሞ አክሰሰብል ቢሆን ደግሞ ይሄ ህክምናም ደግሞ ገባሻ እንደዚህ በቀላሉ እና አፎርደብል ሆኖ አክሰሰብል ቢሆን ለሰዎች ኦኬ እንትን ኤክስፔንሲቭ ነው ኤክስፔንሲቭ ነው ግን አለ ላይክ ከፕራይቬቱ የግልም አለ ገባሻ የመንግስትም አለ የሆነ አማኑኤልም አለ እስኪ እንደዛም ታረጋቸውን የህክምና ቦታዎች እስኪ አኔ ፐርሰናሊ የሆነን የማውቀው ያው የታከምኩበት ሁለቱ ነው አማኑኤልም ታክም ያውቃለሁ ለቤዛም ታክም ያውቃለሁ ስጦታም ይባላል አሉ በጣም ብዙ አዲስ አበባ ውስጥ የግል አለ በደም ማውቀው ግን በየመንግስት ያማኑኤልና አማኑኤል
የንግግርም ህክምና ይሰጣሉ። ኢቨን መድኃኒታቸው ራሱ ከሌላ ቦታ ረከስ ይላል እንትን የሚሉት ማን የሚሸጠው መድኃኒት ነው በጣም አፎርደብል ነው። እሱ መድኃኒት ራሱ በጣም ውድ ናቸው ውጭ ላይ ስታዩ ማለት ነው። እና እሱን ምናምን መንግስትም አፎርደብል ቢያደርገው እና እንትን ቢለው ቢያበዛው አፎርደብል ሆኖ ነው ያው የመንግስት አማኑኤል መድኃኒቱ መኖሩ ያው አፎርደብል አርጎ አክሰሰብል ስላደረገልን ነው። እንደዛ ደግሞ ቢበዛ እንደ ጤና ጣቢያ ሌቭል ላይም ደግሞ የአይምሮ አለ አይደለ እሱን እንደ ኢመርጀንሲ እሱም ቢኖር አክሰሰብል ቢሆን በቃ ሁሉም ሰው ቀለል ብሎ ተነስቶ እንትን የሚለው አይነት ነገር ቢሆን በጣም ትልቅ ለውጥ ያመጣል ብዬ እንትላለሁ። ምክንያቱም እንደ ይሄ የትንሹ ጀነሬሽን ፉል ፖቴንሻልሽ ላይ እንዳትደርሽ ነው የሚያደርግሽ ይሄ በሽታ። ባጭሩ ያስቀርሻል፣ ልትሞች ትችያለሽ። ከዛም ደግሞ መድረስ ያለብሽ ሙሉ እንትንሽ አትይም። ምክንያቱም ያለብሽ ጭንቀትና ድብርቱና ምኑ ምኑ ሙሉ ትምህርትን በትክክል እንድትማሪ መድረስ ያለብሽ ህልምሽ ላይ እንዳደርሽ ያደርግሻል። ለዛ በደንብ በትክክል እንደዚህ አፎርደብሊቲውን አክሰሰቢሊቲው ላይ ብንሰራ እንደ ማህበረሰብ በጣም ጥሩ ነው ብዬ አስባለሁ። ብዙ ጊዜ ያው የማኔል ሆስፒታልን ስናነሳ ብዙ ጊዜ በቃ ጫፍ ላይ ደረሰ ምናምን ያለ አይደለ በሆስፒታል ምንድን ነው አልጋ ይዘው ይሄ በሰንሰለት ታስረው ምናምን የሚታከሙት ላይ ነው ወዲያው በቃ ሰው ጭንቅላቱ ላይ ይመጣ። ግን እንደ ማንኛውም ሰው በእግርሽ ሄደሽ ታከመሽ ምናምን የምትመጭበት ሆስፒታል መሆኑ ነው። እንደዛ ነው እንትን ማለት ያለበት ሰው ማለት ነው። እኔ የአይምሮ ህመም ሲባል በጣም ብዙ አይነት አለ። አንድና አንደኛ የአይምሮ ህመም ሲባል እብድ መንገድ ላይ ታስሮ በቃላ መንገድ ላይ ጨርቁን ጥሎ የሚሄደው ብቻ ነው ኢሜጅ ያለን። አዎ እንደ ያን ኢሜጅ እንዲስተካከል ፈልጌ ግን እሱ አይደለም። የአይምሮ ህመም ሲባል በጣም ብዙ አይነት አለ። አንዱ ይሄ ድብርት ራሱ ሲባል ይሄ ድብርት አሁን ዲፕሬሽን ራሱ በጣም የተለያየ አይነት አለው። መጠኑ ሲቪር ሲሆንና ቀለል ሲላለ በጣም ኮምፕሌክስ የሆነ በሽታ ነው። በጣም ብዙ እንትን ያለው ነው ብራንች ያለው ነው የአይምሮ ህመም በሽታ ማለት ነው። ታይፖች አሉት ዲፕሬሽን? አዎ አለ። ምን አይነት ምን አሉት? ፖስት ፓርተም ዲፕሬሽን የሚባል አለ። ይሄ በተለምዶ ከእናት ከወለዱ በኋላ የሚያጋጥማቸው ከወሊድ በኋላ የሚመጣው ድብርት አለ። ሜጀር ዲፕሬሲቭ ዲስኦርደር የሚባለው አለ። ከበድ የሚለው ድብርት እሱ አለ። ቀለል ብሎ እንደዛ ነው ሲቪር የሚባለው። ሜጀር ዲፕሬሽን ያው ሲቪር ነው ምናምን ማለት አትችም። ባይ ዘ ዌይ አሁን አንቺ እጅን ብትቆረጭ እና እኔም እጄን ብቆረጥ ያው የአንቺም ህመምሽ ለአንቺ በጣም ትልቅ ነገር ነው፣ ለእኔም ህመሜ በጣም ትልቅ ነገር። ለዚህ ማንም ሰው ቆም ብሎ የዚህ ህመም ከዚህ ሰው ይበልጣል ምናምን ማለት አትችም። በዚህ የእንደዚህ አይነት ነገር ላይ ገባሻ የራስሽ ቁስል ለአንቺ በጣም እንትን ስለሆነ ማለት ነው። እና አለ ብቻ በጣም በተለያየ ብራንች እንዳለው ልናውቅ ይገባል። አካል ነው ሊታመም ይችላል፣ ግን ደግሞ መፍትሄ አለው። ኬሚካል ሲዛባ ምን ሲል ስለሆነ መድኃኒት ወስደሽ እንትን ትያለሽ። ትግስት ይጠይቃል ህክምናው። እንዳልኩሽ ሬዲዮ ነን እችን አባባል ስለምወዳት ነው። በጣምም ደግሞ ሬዲዮ ነው ሰው ሁላ የራሳችን ቻናል አለን። የአንቺ ስፔሲፊክ ፍሪኩዌንሲስ ላይ እስኪገኝ ድረስ እንትን ይላል እና ኢቨን አንዳንድ መድኃኒት ይሄ መድኃኒት ለአንቺ ሰርቶልሻል አልሰራልሽም ራሱ እስኪባል ድረስ 6 ሳምንት ሊወስድ ይችላል። አንዱ መድኃኒት ኬሚካሉ አላ ኬሚካል ነው የሚያስተካክሉ ተስተካክሎ ያንተን ላይ ደርሷል እስኪባል ድረስ እስከ 6 ሳምንት ድረስ ለውጥ ላታይበት ይችላል። ስለዚህ ትግስት የሚጠይቅ ነገር ነው። 6 ሳምንት ድረስ ተጠብቁ። ካልሰራም ደግሞ ነው ገባሽ። አለዛ ቤተሰብም የሆነ ተስፋ ባይቆርጥ ያ ሰው አሁን ያ ነገር ላይ ያለው ተስፋ ሊቆርጥ ይችላል። ምንም ለውጥ እያየውበት አይደለም እናም ልትችያለሽ። ግን ቤተሰብም ተስፋ ባይቆርጥ ትግስት ሊኖረው ይገባል። ግን ደግሞ እኔ እንደ ምሳሌ ልሁን አለው ለውጥ አለው ህይወት ይስተካከላል። እና መዳን የሚቻል በሽታ ነው። አሁን ቲኔጀሮች የሚሆናሉ ወጣቶች እንደው ይሄን እንትን ሲያዩ እንደ ምልክት ነገር የምታየዋል አይደለ? እንደዚህ አይነት ምን አይነት ሳይን ሲያዩ ላይ ወዲያው ቀንቅት ማለት አለባቸው ብለሽ ታስቢያለሽ? እንደዚህ አክሰፕት ማድረግ የሌለባቸው ስሜቶች አሉ አይደለ? እንደዚህ እነሱ ምን ምንድን ናቸው እስኪ? ወደ ድባቴ ሊያመሩ የሚችሉ ማለት ነው። ያው አብዛኛውን ጊዜ እንደዚህ እንደ በቃ 9 አይነት ምልክቶች አሉት ይባላል። ድብርት የሆነ ሰው ምልክቶቹን ሲያሳይ ማለት ነው። እና ያው አንደኛው የእንቅልፍ መዛባት ሊኖር ይችላል። ወይ ከወትሮሽ ከሌላ ጊዜ ወይ በጣም ልትተኝ ወይም ደግሞ እንቅልፍ
አለመተኛት ነገር ታያለሽ። ለሊት ለሊት ቁጭ ማለት ነገር አለ። አዎ ቁጭ ብለሽ ሊነጋብሽ ወይ ደግሞ በጣም እንቅልፍ አልወጥኝ ቀኑ ሙሉ ተኝተሽ ማታም ተኝተሽ ይሆናል። ብቻ ከወትሮሽ የተለየ አይነት። አንቺ ትተኚ ነበር ወይስ? እኔ ማታ ማታ አንዳንድ ጊዜም ቢለኛል ወይ ደግሞ በጣም እንቅልፍ አመናለሁ። ቀኑ ሙሉ ተኝቼ ማታም ተኝቼ ማም እንደዛ በጣም የሆነ ስለሚደክመኝ እተኛ ነበር። አዎ ስለዚህ እንደዛ ከሰው ከሰው ይለያያል። እና ግን ከወትሮሽ የተለየ አይነት የእንቅልፍ ባህሪ ታያለሽ መለወጥ። ያመጋገብሽ ላይ ለውጥ ታያለሽ ወይ ምግብ ፍላጎት መቀነስ ወይ ደግሞ በጣም የምግብ ፍላጎት መጨመር ከሌላው ጊዜ እንትን ያለማ ከዛ በምግቡ ኪሎ ለውጥ ታያለሽ ወይ ኪሎ በጣም መጨመር ወይ ኪሎ በጣም መቀነስ ይሄም ምልክት ነው። እሺ በቃ አንዳንድ ጊዜ ስታስቢ በቃ ፎከስ ማድረግ አለመቻል ኮንሰንትሬት ማድረግ አለመቻል በቃ ስለምን ያሰብሽ እንደሆነ አላ አለማወቅ የሆነ ፍዝዝ ምናም ማለት የሆነ ያጠናሽ ከሆነ ምናም የምታጠኙን ነገር አለመያዝ ምናም በቃ ጭንቅላትሽ ላይ የሆነ አላ ጎተት የሚያደርግሽ ነገር አለ እንደዛ አይነት ስሜት ራስን ስለመጉዳት ወይም ደግሞ ራስን የማጥፋት አይነት ስሜቶች በተደጋጋሚ የሚመጡ ከሆነ እሱ እንደውም ከተሰማሽ ወዲያውኑ በቃ ዴንጀር የሚባል ነው። ይሄ እንደዛ አይነት ደረጃ ላይ ከደረሽ ቶሎ እርዳታ እንትን ብትይ ማለት ነው። ራስሽን ከሰዎች በቃ ይሆናል ሌላ ጊዜ ኢንጆይ የምታደርጊው የነበረ የሚያስደስትሽ ነገር አሁን ላንቺ ደስታ መስጠት ካቆመ ራስሽን ከሰዎች ማግለል ከጀመርሽ ይሆናል አይደል በቃ ከሰዎች ጋር መሆን ማፈልጊ ከሆነ ምናምን እነዚህ የድብርት እንትኖች ናቸው ምልክቶች ናቸውና እነዚህ ነገር ሰው ካየ በራሱ ላይ ቼክ ቢደረግ ቀላል ነገር ነው። አንዴ ሄደሽ ኢቨን ቤተሰብ መናገር ምናም ላይ ተጠብቅብሽ ይችላል ይሆናል ቀላል ህክምና ነው። አንዴ ሄደሽ ካርድ አውጥተሽ መታየት ይችላልሽ ሆነ እንደዚህ ማካበድም እንትን ማለትም ላይስፈልግ ይችላል ቼክ መደረጉ ቀላል ስቴፕ ነች ብቻ ሄደሽ እንትን ማለት ነው። ህይወትሽን መንገዱ ሙሉ ልቀይሩ ትችያለሽ ሆነ ህክምናውን ጀመረሽ እንትን ስትይ ማለት ነውና እሱን ካዩ ህክምና ወዳለበት ቦታ ወይም ደግሞ ለሚግባቡት ሰው ለቤተሰብ ሊሆን ይችላል ለሚያምኑት ሰው እርዳታ ቢጠይቁላለሁ እና ደግሞ ወይም ደግሞ አንቺ የዛ ተቀባይ አካል ስትሆኚ ወይም እንደዚህ እንደዚህ ሰማኛል ብሎ ደግሞ ሰው ቢነግርሽ አንቺ ደግሞ ድብርት በሽታ እንደሆነ እና ታክመሽ መዳን የምትችይው እንደሆነ እሱን እና የሚነግሩሽን ነገር ማዳመጥ አይዞ ብዙውን ጊዜ ድብርት ያለበት ሰው አላስፈልግም ሸክም ነኝ የሚል አይነት እንትን ስለሚላቸው እንደምትወጃቸው እንደሚያስፈልጉሽ ማስታወስና እንደዚህ እንደዚህ አድርገሽ ሰፖርቲቭ የሆነ ኢንቫይሮንመንት ፈጥሮ ወደ ህክምና ቦታ እንዲሄዱ ማሳመን ነው። ያው ይሄ መልእክት ለወጣቶች ነው። ወላጆችስ ምን አይነት ባህሪ ሲኖር ማስተዋል አለባቸው? ልጆቻቸው ላይ ኖርማል ከተለየው ምን ከተለየ ከለመዱት ባህሪ እንዲ ለየት ያለ ባህሪ ሲያዩ ላይክ ምን ሲፈጠር ማስተዋል አለባቸው ብለሽ ታስበልሽ? ይሄ እንዳልኩሽ ነው። በቃ ይሄ ባህሪዎችን ልጆችን ማስተዋል ነው። በቃ ልጆች ላይ ከወትሮ የተለየ ይሄንን ነገሮች ወይ እንቅልፍ የሚያበዛ ከሆነ ወይ ደግሞ እንቅልፍ የተኛን ካልሆነ አበላሉ ላይ ለውጥ ካለ እንደዚህ አይነት ነገሮች ላይ አቴንሽን ሰጥተሽ ማየት ነው። ንጭንጭ ማለት እንትን ካለ የሆነ ምክንያቱም ቲኔጀሮች ላይ ሲሆን ከባድ ነው። ከጉርምስና ጋርም ብለን እያደጉም ሲመጡ ብቻቸውን መሆን ይፈልጋሉ ምናምን። አዎ ከጉርምስና ጋርም ይሆናል እንደዛ ብለን የምናስበው ነገር ስላለ ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይ ቼክ ማድረግ ክሎስ ሊንት ማለት ጥሩ ጉርምስና ነው ብሎ አለመተው። አዎ መከታተል ጥሩ ነው። አንዳንድ ጊዜ የሆነ ፕራይቬሲያቸውን ኢንቬድ በማድረግም ሳይሆን እንዴት ነው ይሆን አይደል ቼክ ማድረጉ በቅርብ እንትን ማለቱ አይከፋም። እንግዲህ መጨረሻ ላይ ማስተላለፍ የምትፈልጊው እንደ ጤና ባለሙያ በዚህ ነገር ውስጥ ይህን ጆርኒ እንዳለፈ ሰው መጨረሻ ላይ ይህንን እንደ መናገር አለብኝ ብለሽ የምትዩ ነገር እስኪ ለተመልካቾች፣ አንቺን ለሚያዳምጡ፣ አንቺን ለሚከታተሉ ሰዎች እስኪ ንገሪ። በመጀመሪያ ፈጣሪን በጣም ማመስገን እፈልጋለሁ። ይሄ ሁላ ነገር ያው ያለሱ ፍቃድ አይሆንም ነበረ። እዚህ ያለውበት ደረጃም ብርታቱንም ይሰጠኝ እሱ ነው። እሱን ማመስገን እፈልጋለሁ። በመቀጠል ቤተሰቦቼን በጣም ማመስገን እፈልጋለሁ። በጣም ስፖርቲቭ ናቸው። በጣም ነው የምወዳቸው። በጣም ነው የማመሰግናቸው ማለት እፈልጋለሁ። እንዳልኩሽ ጓደኛዬንም አኪናዋም ትባላለች። እሷንም በጣም ነው ማመስገን እፈልገው። እንደ እህቴ ሆና በጣም ለብዙ ነገሮች ላይ ጠቅማኛለች። እሷን በጣም ማመስገን እፈልጋለሁ እና መልእክት ማስተላለፍ የምፈልገው ለማንኛውም ሰው ከባድ ጊዜ ላይ ያለ መወጣት አልችለውም ይሄንን በጣም የሚከብድ ጊዜ ነው ብሎ የሚያስብ ሰው ላ
መልክት ለነግራችሁን ፈልገው ማያልፍ ነገር የለም ፈጣሪ ላይ ይችላል አይሰጥም ማትች ነገር የለም ማትወጩ ነገር የለምና የሆነ ራስሽን እንደ ተጎጂ ምናምን ይሆናል አይ ተወሰነ ጊዜ ልፈጅብሽ ቻ ከዛ አመለካከት እንድትወጪ ግን ይወጣሽ ጊዜ ነው መቀነተኛ ኃይልና ደስታን እና ይሆናል አግኝተሽ የህይወትሽ ፐርፐዝን አግኝተሽ እንትን የምትይ ሁሉ ነገር እንደዛ ሲሆንና ማያልፍ ነገር የለም የምኞትሽን ሁሉ ያሰብሽውን ነገር ጭንቅላትሽ ማሰብ ከቻለ ማረግ ትችያለሽ እና ምንም ነገር አያቅትሽም ምንም በሽታ አያግድሽም ሌሎች ሰዎች ቀድሞሽ ያንን ነገር አድርገውት ወይ ነው ደሃላ ቀርቻለሁ እንደዚህ እንደዚህ ናም ብለን ልናስብ እንችላለን ሁሉም ሰው የራሱ መንገድ ነው ያለው ሁላችንም ቀስ ብለን እንደርሳለን የራስሽ መንገድ ላይ በራስሽ ሰዓት ትደርሻለሽ ይሁን ራስሽን መወዳደር ያለብሽ ከራስሽ ጋር ብቻ ነውና ማያልፍ ነገር የለም እሱን ነው ማለትም ፈልገውና እባካችሁን እንደዚህ አይነት ስሜት ያልኩትን እየተሰማችሁ ከሆነ ወደ ህክምና ቦታ ሂዱ መዳን የሚቻል በሽታ ነው እና እንደዚህ እየታመምንና የበቁስል ውስጥ ሆነ መኖር የለብንም ህይወት እንደዚህ እንድንኖር አይደለም ፈጣሪ ፈጠረንና ይሄንን ነው ማለትም ፈልገው አመሰግናለሁ እኔ በጣም አመሰግናለሁ ዶክተር እዚህ መተሽ ቆንጆ ቆይታ ስላደረገ እንግዲህ ክብራትና ክብራን የእይታ ቲቪ ተከታታዮች እንግዲህ ቆይታችን ይሄንን ይመስል ነበር እንዳልኩት እንግዲህ ይህ ዲፕሬሽን ወይም ደግሞ ድባቴ የተሰኘው ህመም እንደማንኛውም ህመም ታክሞ መዳን የሚቻልና ህይወትን ማዳን የሚቻል መሆኑን ከዶክተር ህይወት እንደተማራችሁ ባለሙሉ ተስፋ ነኝ እስከ ፍጻሜው ድረስ ተከታተላችሁ ከልብ እናመሰግናለን ቻው